አደረሰን አደረሰን እንኳን አደረሰን አደረሰን እንኳን አደረሰን አዲስ ዘመን ቀዳሜና ሆዶ እናንተ እየደረሰ ይገኛል። ልዩ ዝግጅቶች አሉን ብለናል፣ ቃል ገብተናል መግቢያችን ላይ። አንዱ ልዩ ዝግጅት እነሆ ሊቀጥል ነው። አስባው ካንደበት እንስሞ አው እንግዲህ አንድ ጌም ላጫውታችሁ ነው። ምናልባት እንደ ተዛዜ ነው ተዛዜ ምናልባት ከተማም ላሶጣችሁ ይችላል። አርጋው ነው አይ መዝናናት እንግዲህ እናያለን ወዴት ልትከን። ስለዚህ አብረን እንከታተል ወይ መስም ከተመልካቾች ጋር ምንም አትነግረንም። አይ የለም መዝናናት ምናልባት ተደምሩ ግን እኔ ማዘው አለቃ ነህ ለዛሬ። እኔ አልልም ለዛሬ ሁሉ ጊዜ አለቃ ሁሉ ጊዜ አለቃ ማለት ምግብ ነው የምታዘው? ምግብ አይደል ትዕዛዝ ነው ማዘው። ሽልማታል ይሄና ቻፓስ በጣም ኃይለኛ ሽልማታል። ቻፓሎ የ40 ሺህ ብር ሽልማታል። ዋ እንኳን አደረሳችሁ ዛሬ ባል በመሆኑ አሪፍ የሆነ ጌም ነው የምንጫወተው። ሽልማት ያለው የ40 ሺህ ብር ሽልማት። ሄፓ መጀመሪያ ስንነሳ ያው ከብዙዎቻችን ቤት ከነበረው ከኢቢኤስ ቢሮ ነው የተነሳ ነው። በጣም ነው የተነሳ ነው ለመገናኘት። በጣም ነቃ ባለ ስሜት ነው ቢሮአችን አካባቢ ጀመርነው። አስተይድን ነበር ከፋመለ አሁን እዚህ ጋር የምሰጣችሁ ትዕዛዝ አለ ለእያንዳንዱ ለየግሩፑ። አስፈላጊ ከሆነ ከአዲስ አበባ እንወጣለን፣ ግን መነሻችን ቢሮአችን ነው ኢቢኤስ ቢሮ። ስለዚህ አሁን በመጀመሪያ ለእናንተ ልጀምር ዘራፍ በቃ አንዴ ከዛ ወደዚህ መጣለሁ። ቡድን ከተለየ በኋላ እስከዛን ጊዜ ድረስ ግን ጥያቄ ፈጥሮብን ነበር፣ ምን አይነት ጌም ይሆን ምን ጫወተው ብለን ስናስብ ነበር። ኦይ እንጂ ተሰፈሰፋችሁ ለታችሁ አብረን ነው የምንቀበለው። እናትቻችሁ እናንተ የመጀመሪያው ትዕዛዝ እስኪሰጥ ድረስ በጣም ቸኩለን ነበር። አሪያቸው እንዴት እንደሚያነቡ ፉክክሩ ምናምን ገና አስፋው መጀመሪያውን ትዕዛዝ ሲሰጠን ጀምሮ ነበር የነበረውና ደስ ይል ነበር አጀማመራችን። የተለያየ ቦታ ነው የምንሄደው እንግዲህ አዲስ አበባ። አሁን እዚህ ጋር 5,500 ብር አለ። ስለዚህ ይሄን 5,000 ብር ዳጊ ቻፓ ዳጊ ተንዝ እንዳይብሽ ለናፊ ሰጥልኝ ባሻይ በናፊ በኩል ኬሮ ይቀመጥልኝ። 5,000 ብር ነው። የግል መኪና አይፈቀድም። በዚህ በ5,000 ብር የሚሰጣችሁን ትዕዛዝ በሙሉ ትፈጽማላችሁ። ትራንስፖርትም ከሆነ አንዳንድ ነገር የሚያስፈልጋችሁ ነገር ካለ ወጪ ታረጋላችሁ። ፍሩ መቆጠብ አለበት ከአዲስ አበባ ከወጣን ይበቃናል። አስፊ 5,000 እንግዲህ በርቷ። የሚበላ ነገርም የሚጠጣ ነገርም ከፈልጋችሁ የሚቆረጥ ከዚሁ ብር ላይ ነው። ብሩ ማብቃቃት ነው እንግዲህ። በየቦታው ከተላችኋለሁ። መልካም በዓል መልካም እድል። እሺ ትዕዛዛችን እናንተ ወደ 70 ደረጃ አደባባይ ሄዳችሁ በሀገር ባህል ልብስ ያሸበረቁ አባቶች ታገኛላችሁ። ምን ተጠብቀና አባባቸው ወደ 70 ደረጃ ምን ነው ይሄ መኪናና የት እንደምን እየሰማ ተደብቀን ራይድ ጠራ። ልክ ሂዱ ሲባል ቀጥሎ ራይድ ሲገባ ራይድ ቆሞ አየንና በቃ በአይናችን አናገር ነው ቶሎ ብለን ራይዱን መያዝ እንዳለብን ገባን። ክፈቶ በሩን በቃ ንድንድ ዮኒ ያስቁም መኪና እስከዛን ይጠራለሁ። እኔና ዮኒ ተሸወድ ነው መጀመሪያ ላይ በአይናቸው የቆሙ ራይዶችን እያዩ ነበር። እኔና ዮኒ ትኩረታችን በታክሲ ንሂድ በራይድ ንሂድ ገና አልወሰንም ነበር። ልክ ጀምሩ ሲባል ሁሉም ሮጠው ታክሲያቸውን ይዘው ሄዱ ማለት ነው። እንዴ ሸኝን ማይ ሸኝን በና ወደዚህ ዮኒ ቀርብ ነይ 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 አራክፈቹ ነይ ቴንኪው ናቲ። ገንዘቧን ለማትረፍ ብልጠት የተጠቀምነው ነገር ሊፍት መጠየቅ ነው። ቀንቼበታለሁ እንዴ በጣም ውሰጂ ምናምን። አንደኛ በነፃ ነው የሚሆነው እንግዲህ ብር ቆጠቡ ስለተባለ የምቆጠቡ ነገር አለ። ይኸውልሽ እንትን 70 ደረጃ ነው በእናትሽ። እሺ ወዴት ነሽ? በጌታስ
ባባ ሰው ይዛል እንዴ? ሰራለ? እንግባ ወደ ሰባ ደረጃ። ወይ ነው ቀደሙ? እሺ ራይደር ወደዚህኛው። እሺ እሺ ኢምፔሪያል ጋር ኢምፔሪያል ጋር። ይሄኛው ስናፊ እሱ ታክሲ ነው ራይድ ነው እንዴ ባባ? አፍሽር አፍሽር አፍሽር። ይመስገን አማን ነው አለ። ይመስገን በሾርት ከት ሰደድ ሾርት ከት ሰደድ። ሄደዋል እንግዲህ የት እንደሚደርሱ ከታተላቸዋለሁ። መልካም በዓል። አይ ግን እነዚህማ ቀድሞ ያዘጋጁት ራይድ ነበር ማለት ነው ማለት ነው። እናመሰግናለን። እሺ እናት 40 ሺህ ብር አለው ሽልማት እና ካፍልሻለን። በቃ ተመኑ ተመኑ። ይኸው በቃ ይሄን ላዶውን ይዘህ ነው። ሰላም ነው? ነይ ነይ ነይ። እዚህ ሰባ ደረጃ ስንት ላዳ ይሻላል? ላዳ ይጥንት ይጧቱ ብሎ ጠራትን ሳይ ነይ ነይ ነይ። አረ ብዙ እኮ ነው ማለት 30 ትንሽ። አረ ተይው ተይው ግድ የለሽ ማለት ነው። ባየር ላይ ባየር ባየር ታስበላኝና እንዴ አነሳሴ እንዴ ነው አጀማመር አንደኛ ነፊ የሰፈርሽ እየደረሰ ነው ጎራት ያለ ልጅ ላይ ይችላል ታክ። ከዛ ስንመለስ ደግሞ ለማንኛውም እኔ ሞተር ላዘጋጅ። አዎ ሞተር ይዘጋጅ እዛው ሰባ ደረጃ ጋር ይጠብቃል። አዎ አይ እኛን ቀድመዋል። አረ አይቀድሙንም፣ በእርግጠኝነት አይቀድሙንም። የሚበላ የሚጠጣ ሲያምርሽ ንገሪኝ። ብር አለ ብር አለ እንዳትጨነቂ። ሽልማቱ 40 ሺህ ነው አባቴ። እና ካፍልሃለን ቶሎ ካደረግ 40ውንም ይዘን ካምሹ ማትረፈን ነው መግባት ያለው። በጣም በጣም ገገማ ስትሆኝ ሄባ ወራ ተካ ኬኪ አንተ ኬኪ ነይባ ሚክስ ተደርጎ ኤኬባ እንፈልጣሁል ታቀመና የኔ ስጦታ የመጀመሪያው ላይ ስንቀድም በቃ የሆነ ደስ የሚል ነገር ነበር። እንደኛ የቀደመ የለም። እንደኛ ማለት በደንብ የተዘጋጀ የለም። ግን እነ አብርሃም ቀድመው ነበር። መንገድ አለማውቃችን ነበር በጣም እንትን ያለት። እኔ በጣም መንገድ አዋቂ ነኝ ብዬ ስላሰብኩ በጣም በብዙ ቦታ ነው እያሽከረከርኳቸው። አሽከረከረች። ይህንን ለሁለት ትይዙና መጨረሻው ላይ ደርሳችሁ አንድ ውሃ ጠብ እንዳይል ውሃውን ለሁለት ይዘን ደረጃውን ሙሉ ወጥተን እንድንመለስ፣ ከተደፋ ደግሞ ቀጣዩን ትእዛዝ እንደማይሰጡን ነገሩንና በጣም ከባድ ነበር። ወይኔ እግሬ ተንቀጠቀጠ። የራስን መጠበቅ አትችልም ወይ ለብቻ መያዝ አትችልም። ትእዛዙን ከባድ የሚያደርገው እሱ ነው እና የሁለታችንንም የጋራ አብሮነት የሚፈልግ ነው እና እዛ ስንደርስ አላመንኩም። እኔ ለመቅድ ይቀድመውን ነበር እና ደርሳችሁ እላይ መጨረሻ ትመለሳላችሁ። እግዚአብሔር አንተ አትንቀጥቀጥ። ማንም ይንቀጠቀጠ ወይ አንቺ ነሽ አሁን ያሽበት ቦታ የተለያየ ቦታ ይዘ ደረጃውን አትሁኒ። እንዴት ነው አብርሃም የቀደሙን ይሻ እንደጥብ እንዳታረግ ወይ እኔ ግን ማን እንደምፈራ ታውቃለህ? ዮናስ ትዝታችን ሲሰራ እሱ በቃ የድሮ ሰፈር ውስጥ በኋላ ጎድጓዳ ነው የሚያ። እኔም ሰፈሬ ነው የት። እኔ ያው ብዙ ጊዜ የመንገድ ችግር ስላለብኝ ሰፈር አቅጣጫ ምናምን አላውቅም። ትንሳኤን ተማምኜ ነበር ሄድኩት። ምን ያብርሽ እግሬ ተንቀጠቀጠ አለ እንዴ ኮራሶ ማን አለ ሊያና ዳጊ ሲያስቁ እኔ እዚህ ጋር ነኝ እሷ እዛ ጋር ነች እና ውሃው እንደዚህ ነው የተያዘው ማለት ይቻላል። ብቻ ጠባት ታርግ ሰባ ደረጃ ሂሳብ ስራለን ብራዘር ቲፕ ምናምን መስጠት አልችልም። ዛ ናፊ ቶሎ በይ ቶሎ በይ ቶሎ በይ ቶሎ በይ 35 ኧረ ቆይ ዝርዝር ጨምርልኝ። ከመቸኮላችን የተነሳ ሂሳብ 150 ብር ነበር የመጣውና 130 ብር ሰጠነውና 20 ብር ይቀርብን ነበር። ለማ እሺ ስንወርድ ሌላ ቡድን ደርሷል ጥለንኛ ወደ ጨዋታችን እንዩ እነትን ሳይን ብቻ ነበር መቅደም ይቻል ነው። የለም አላላችሁትም። የመጀመሪያውን ወረቀት ትእዛዙን ረስተነው ነበረ። መኪናውን ፍለጋ ሄደ። መኪና የለም። መኪናችን ሄዷል። ቢዲ ካም ካለም አብርሽ ይቀስ። በቃ አሁን አርፍ። አብ እንዳታደርክ። የለም ናፊ ወይ የለም አላገኘውም። ላድዬ ቴንኪው ቴንኪው። እናመሰግናለን። ማንም የለም አንድ ሰው ይኸው። ያኛው 40 ደረጃ ነው፣ 100 ነው። አረ ይሄ ሌላ ደረጃ ይሆናል። ደርሰናል። 70 እቅ እዛ ላይ ይኖራሉ ብለሽ ነው? እስኪ አ 70 ደረጃ ጋር ስንደርስ ማንም ሰው አልነበረም። አ ደርሰናል። ራን ራን ዳኒ አብ ማለቱን አስባ
የቁመታችን ልዩነት እንዳለ ሆኖ ዳዲ መጨረሱን ነበር የሚያዩ ደርሶ መመለሱና ስለመፍሰሱ ምናምን ምንም አይሰማውም። አሁን ይሄ ፍጥነት ሳይሆን የሚያስፈልገው ጥንቃቄ። እኔ ቀለል አድርገሽ አትጨነቂበት። አልጨነቅም። እሱ የተመለሱ ነው እንዳታይ፣ ሰው እንዳታይ። ፒፒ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 ፒ
አልቋል ባዶ እኮ ነው ውሃ። አው ቁመታችን በጣም አስቸጋሪ ነበርው ነገር ከዳጊ ጋር ቁመቱ ጉዳይ ነበር። አው በጣም እንዲህ ነበር ምን ነው ስለዚህ ደፋል አንደኛው በቃ ዩነታችንን በአንድ ደረጃ እናርገው ዳኪ ወይ በደንታት ወይ ደሞ እንደምን ወይ እንደዚህ ዞ በይድ ነበር ያለን አማራጭ ወይኔ ያጋሽ ያጋሽ ደፍቷል ስለዚህ ወደ ላይ ደርሳችሁ ትመጣላችሁ ቶሎ ባስ ይሄው ደፍታችኋላ እቺ ትቆጠራለች ምን ይለም ሸውድ እንዴ ጋሽ መንፈስ ያይባ አይ ጋሽ መንፈስ ያይባ ተደፍቷል ይሄን ለሁለት ጠብ ሳይል ዮኒ ሌላ ማለት ነው ሲንከለላ ያ ሁለት አንድ ሁለት ዝረ ደስ እንደፈስ ብራቮ ናፊ ዳጊ ፒፒፒ እየተዝናና ነበር በተለይ ይሄ ፒፒፖ ከተደፈይ መልሳል መሰል እውነት ለምን ተመልሳችሁ መጣችሁ ጋፍቱን ስንመጣ ሌላ ስታቸው አዎ ደስ እንደሰጠን ጋሽ አሁን በቃ እውነት ያዝን ያስከምሰል ያስከምሰል አታያዘው ያስከምሰል ዘግ ዳጊ አለዘም ዘ አለዘም ፒፒፒፒፒፒፒ አይ ዳጊ ከፍ ሾላ ገበያ ትሄዳላችሁ በርበሬ ተራ 11 12 ያው የሱ ቁጥር ከዛ እንደኔ ጥበብ የለበሰ ሴትዮ አሉ ሳቸውን ተናግራለሁ ፊልድ ተቋሽ ንጃሚው ጣጡት አው ሁለታችሁ ጣጡት ጨርሱ አረ ነይ ዛ ነው ወይኔ ስራን ተሰባ ደረጃ ሶጣይ ነው እንዴ ሄድን ሰባ ደረጃ ብንወጣም ብንወርድም እኛ የተባሉት አባትን ማግኘት አልቻለም ቃል እዛ ነው ያሉት ነይ የት እዛ ጋር ብዙ ሰዓት አቃጠልን እዛ መጨረሻ ላይ 100 ደረጃ ጋር እንደሆኑ ሰማን ማለት ነው ያ 100 ነው ነይ እንዴ 100 አልተባለም ነይ ወይኔ ሾላ ገበያ ሻባት አሁን ሾላ ገበያ ነው የምንገኘው 11 12 እዚህ ጋር ደግሞ ምን እንደሚታዘዙ ገና እኔ ማላቅም እናያለን አብረን እንከታተል በድጋሚ መልካም በዓል ፒፒፒፒፒፒ መንገደኞች ያሁን ወጪ ስለሌለ ሁለቱንም በሬዲት ተቀምነው ለዛነሽ 11 12 የሱቅ ቁጥር ሄዳችሁ እንደኔ ለበስት ይዋሉ እሳቸውን ታናግራላችሁ ሾላ ገበያ አረ ሂድ በእናት አረ በስ ምን ሆነ ነው ይሄ የት ነው ወጣው ጠርዚ ለማመድ እንዴ የነዳ ፓርኪንግ እንደ ጽፉበት አሁን አርፍ ነው ያለው አስተማማኝ ነው ጋሼ አሁን አስተማማኝ ነው ለሃ አባታችን እንኳን አደረሰው ተፈዛለ ዳጊ ኤክስፔክት እንዳረኩ ካደለህም በእውነት እኔ እዛ ቅዳሜ ከሰዓት ላይ ውድድሮች ስታሸንፍ እንትን ይሄ ዘፈኑን ምናምን ግጥም ስጨርስ አደረጃ በቃ ይቀይሩክ ይቀይ እንዴ የለፋው ዋጋይን ማስተንኮ ነው ይቀይሩክ አይዞሽ በቃ አይዞ ግን ትንሽ ፍጥነት እና ትንሽ ብለሃት አብሽ 11 ነሽ እሺ ነሽ 12 ነሽ እናመሰግናለን ታክሲ ይሄው አስኩ አ እንዴ ብራዘር መልሰን ተገናኘን ረበስ ይገርማል ይደንቃል ትዛዛችን ሾላ ገበያ በርበሬ ተራ ነው ምን ሄደው አንቺ ነይ ወረቀቱን ይዘህ ሂድ ነይ እሩጪ በዚህ ሩጫሽ ነው ምን ነህ ነ ጋሺ ሰባ ደረጃ ሰው ታይ ነው እቺ ደረጃ ነይ ሁለት ይሄን እሺ አረ ቆይ እንኳን ሁለት ይሄን ይዛችሁ ይላይ መጨረሻ ደረሳችሁ አመጣጣችሁ አንድ ውሃ ጠብ እንዳይ እንደዚህ ያልጠበቅነው ትዛዝ ነው የጠበቀን እኛ የመሰለን ወይ ሊመርቁን ነው እንደኛ አባት እዛ ጋር ነበር ተይ ነይ ዌይተር ስለነበርኩ ተይ ወይ አረቀ ሌላ ቀርሞን ይደረሳል
እንመጣለን። ካፕቴን ካፕቴን ሚያስተን የሆነ ሰዓት ላይ ነኝ አልመቻለኝና የትንሳይን እጁን ለቀቅኩት። እሺው መመለስ ነው ነይ ሽዙሪ አገሯ ወዲያማዶ ናፍቆቷ አገሯ ወዲያማዶ ታግና ላይ አይተሽቾ ለአባባ ያስረከቦቹ ከሳኑ ላይ እንደዚህ ዛስ እንደዚህ ተስፋ ቆረጥክ እንዴ? አቆረፍ ካሪየ ላኩልሽ ነው በእናትህ እንዴ? ደግፈዋለሁ ዋናው መያዜ መደገፍ ነው ዋናው እሱ። በእናትህ ቀደም በእግዚአብሔር ቀየዋለሁ በቀዩ አለፈን። ይኸውልህ ምን ታደርግ መሰለህ ጫፍ ላይ አውርደን እሺ ሂሳቡን ትነግረና ባትደፉ ባንድ ሰው ተይዞ ስለሄደ የሽማግሌ ትእዛዝ አታከብሩም እንደገና ተመልሳችሁ ትሄዳለህ። አረ ልቤን አሞኝ ነው አባባ እንደገና ተመልሳችሁ እሷ ነች ይኸው ላይ ነሽ። እኔ አንድ ቦታ እኮ ነው የለቀኩት። እራስሽ ነሽ እኔ ነገር አንድ ቦታ ነው የለቀኩት። ሾላ ገበያ ምን ጋር ነው በመስኮቱን ዝቅ አድርግ ዳጊያት ሊስቴን ጠይቅ ሾላ ገበያ ጠይቅ ጠይቅ ኖርማሊ ማሸነፋ ሐሳባች ሚሉንም መስማት አው እርግጠኛ ነሽ የመግዲ አው አው ስንት መጣ አይደለም እ 100 ብር እንካ ና አደረሰን አደረሰን እንኳን አደረሰን አደረሰን እንኳን አደረሰን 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 እንኳን አደረሰን አደረሰን እንኳን አደረሰን። ሾላ ገበያ 112 ልጅ ጋር 1112 ምን ጋር ነው ሾላ ገበያ? ሾላ ገበያ ሾላ ገበያ 1112 ምን ጋር ነው ሾላ ገበያ 1112 ምን ጋር ነው አባ? በዚህ አባ ሾላ ገበያ 1112 ምን ጋር ነው? ሱቁጥሩ ነው እንደሳን ሰው አት እኔ እኮ ሲቲቪ ያዙ መሰለኝ አይደል? እሺ ዛዚን በትክክል ፈጽማችኋል። ይሄን ውሃ ጠጡ እንዳንዳችሁ። ይሄን ትዛዝ ነው? አዎ ለትምህርት ነው የሚሆነው። ከዚህ በኋላ ያሉ ነገሮች ፍጥነት ሳይሆን ጥንቃቄ ማለት ነው። ጥንቃቄ ማለት ጠጣ። እዚህ ጋር ከድካሙ ጋር የሆነ ጨጓራ ያካባቢ በጣም ያቃጠለኝ ነበር እና ከዛ በኋላ እየተነጫነጭኩኝ ነው የሄድኩት። እሺ ስል ሾላ አታቆም ገበያ ላይ እረፍት አድርጊ። በሶ ይሁን ይሄ ነው እንዴ? አዎ ሾላ ገበያ እንዴ? በዚህ ውስጥ ነው በዚህ ውስጥ ነው። አዎ እናቴ ሾላ ገበያ 1112 ይባላል። እሺ ያው አው በቃ ነው ከሰው 11 12 ነስቲ ብራዘር በርበሬ ትራመስ ነው በርበሬ በዚህ ቀጥታኒ ወደታች እሺ ምን እንጨርሳ አይመስለኝም። እግዚአብሔር እግዚአብሔር ምን ነው በጣም ነው የደከመኝ ሩጫው ነው። እሺ ቤት እንደሚመጣ ማዘርዬ በርበሬ ተራው ቤት ነው በርበሬ ተራየት ነው ያለን። በጣም እየተሯሯጥን ሰውን እየተስለከለክን እንጠይቃለን። አንዳንዴ የተለያየ ነገር ነው የሚነግሩ። አንዱ በዚህ ይሄድ ሲል አንዱ በዚህ ይሄዳል። ይሄ እንዴል 11 12 ነው ያለው። ቆይ እ መስቶቱን ወይ መክፈቻ የለም እንዴ? እቺ ማጠንጠኝ ነው ተደሙ ያዳ ተወጣለ። ምን ታርግ ባል ናና በሱ ጋር ማዘፍ ዘስታዘን ነበር ሩፍ ፈረሱላ በርበሬ መዝኑ ሩፍ ፈረሱላ በርበሬ ፈረሱላ አርጋርጋ ሩፍ ይሄ ምንድነው? እስቲ እስቲ 500 ግራም ያዘዘ ይሄ ነው ሩፍ ይሄ ነው ሩፍ ትንሽ ትንሽ አይ ከፍ አለ ከፍ አለ ዝቅ አርግ እሺ ያብርሽ ጨምር ትንሽ አርግበት 130 እሺ ከፍ ከፍ
የውናት ይመዝነነ እሺ ማዘርሰክ ነው እሺ መልካም ባል ይሁን ልውት ሲና ወስዳችሁ ቀንጥሱና መልሳችሁ አምጡ ወስዳችሁ ቀንጥሱና ናዚ ጋር ናዚ ጋር የቱ እኛ ቦታው ጠፍቶን ስንጠይቃቸው ያሾፋሉ በዚህ ጋይድ በዚህ ጋይድ እማ በእናሽ 11 12 ንገሪ ባባ በርበሬ ተራበት ጋር በርበሬ ተራ ምልክታችን ዳጊ ነበር አሁን ዳጊ በዚህ ጋይድ ረበለ ፍሬው ኮን የሚያቀጥለው ዳጊ ይሄው አዎ እሩ ፈረሱላ መዚ ይሄ ነው በርበሬ ፈስታል 70 ብር መልስ 50 ብር አዘጋጅልኝ እንደዚህ ኪሎ በዚህ ምን መዝኖ ይሻላል በዚህ ምን መዝኖ አው እኮ በፈስታል እናርጎ መጀመር ሲቀነጠሳው ታዲያ አላቅም ሲቀነጠስም ናሽ ነው ይሄ ኦሬዲ ናቹራሊ ተቀንጥሷል አው እሩ ፈረሱላ ማለት ፈረሱላ 17 ኪሎ ነው አለ ኦ አራከሩ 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 እሩ ኪሎ ፈረሱላ መዝኑ ነበር ዋን አፖይንት እቺ ነበር አንድ ፈረሱላ 17 ኪሎ መሆኑን የናፍቆትና ነግራት ነበር እና ማመስገን አለብን እሳቸው ነው ታዲያ እናንተ አ በቃነቱ ላይ ነው እግዚአብሔር በእውነት ተንቱ 21 22 አረ አይደለም 11 12 11 12 21 22 አይደለም 11 12 ነው 11 12 የት ነው 11 22 ነው 11 12 ነው የሆነ ሰዓት ላይ ነርቨስ ከመሆን የተነሳ 21 22 ነው የተባለው የሱ ቁጥር ላለው ትንሳኤ ደግሞ 11 12 ነው ይላል አንቺ ሴትዮ 10 እና 11 ነው ወይስ ስለኝ ደግሞ እሺ ይልሽ መንገድ ላይ በቃ ባልና ሚስት ራሱ ሁሌ የሚጣላ እንደኔና እንደ ትንሳኤ አይጨቃጨቅም 10 11 ስልሽ 11 12 አይ 21 22 ነው ያልኩት እሺ ነይ ነይ አሁን ስጡና ቀን ሰንጨረሰ ስጡንማ ማያ ሽንቴ መጣ ዶቂ ወይኔ ሽንቴ በርበሬ ከቀለጠስኩ በኋላ ሽንቴ መጣ እንዴት ነው የሄድሽ ነው ያ አፍንጫ ሽንት ነኪና ማለት ስንት ነው ልቀንጥስ ከዛ አንተ ቀንጥስ ነው ሂሳብ ከፍላለህ ዳሪ ባሻ እየወደክ ነው በዛ ላይ ያቃጥላል ያስነጥሳል ያው ባዩ ቆይ በቁጥር አታቁትም 11 12 ምናምን የሱ ቁጥር ፈልገን የሱ ትክክል ሆነ 11 12 ነበር ይኸውልሽ አየሽ አይደል እና አይተረይ ተባልነው ቁጥር ግን እኮ እንደዛ አይደለም 11 12 ትልሽ ቅድም ላይ ይባላል እዚህ ላይ ነበር የነገርኩሽ 11 12 ይያዝ ራይት እንደው እስቲ አው 69 ለሱ የቱ ጋር ነበር ለልጁ ደው ቸርችል ጎዳና ከቴዲው ፊት ለፊት በጥበብ ያሸበረቁ አባት ታገኛላችሁ እንዳንሞት ምን እናድርግ በሏቸው በቃ ወረድ ብራ በዛ ከወረድ ወረድ ብራ ደና አሉ መልካም ባ አንድ ሺህ ብር ነው የገዛሁት በርበሬ ተወዷል እውነት አረ ነይ ወዴ ነው እኔ እኮ እጅ ልጅ እየጠፋች ነይ እንጂ አረ እባክህ ቆይ በሱ ጋር ነው አንደኛ ደረጃ ሀላባ ነው ዮኒ አይ አላባል ደረጃው ተተሽ ደር እንትኑ በተወጣሻው አዳሚ ተሸውደሻል እና ገባኝ ዜሮ ዜሮ አው ምን ነገር ተሸውደሻል ሌሎቹ ቡድኖች እንግዲህ በቃ በፍጥነት ሩብ ኪሎ ነው መዝ ነው አው ፈረሱላና አንተን ይለያያል ታቀልሻ ምን ፈረሱላና ኪሎ ይለያያል ዜሮ ፈረሱላ ይሆናል እንዴ አባት ማዘሪ ሩብ ፈረሱላ በርበሬ መዝኑ እማ ጨርሰናል ቀንጨርሶ 170 ሩብ ኪሎ መዝ ነው ቀንጥሰው ሄዶ አልጥለው እናዚ ሩብ ፈረሱላ ነው ሩብ ፈረሱላ ያ ነው መኪና ዳጋም ታደውልለት ወጣመርተንሶ አረ መቀነስ አለበት እሺ ቀንሳው አንተ
በቅ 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 ሩብ ኪሎ መዘንን ማለት ነው። ዳጊ ወደዚህ ና በለው እንዴ! ካውንት ዛ 6 ቸርቸር ጎዳና ከቴሌዮ ፊል ለፊት በጥበብ ያሸበረቁ አባት ታገኛላችሁ። እንዳንሞት ምን እናደርግ በሏቸው። አባቴ ንዳው ማንንም አልቀደመን። አንተ የቱሪስት አይጠቀመን ትበራዋለ አይገልጸው ቦታ ታቃለ። በቃ በቃ ስካምፔስ በቃ እንኩሉ። እሺ ሌላም አለ ትንሱ በእናትህ ክፈል ቶሎ በል ተከራከር ደሞ። እሺ ወስዳችሁ ቀንጥሱና መልሳችሁ አምጡ። ለማማ እዚህ ጋር ይሄን ቀንጥሰው ነይ እዚህ ጋር ትራሱን ተዋለህ ቆንጆ ቆንጆ አድርገን። አዎ አሁን መጀመሪያ እንሰራዘውና ምንድነው አንተ ነው እንዲያረግ ነው ሲቀራ እንዳለ በደንብ ቀጥሰው እኮ ጭንቅላት ጭንቅላቱን ቀጥሰው እንጂ። እሺ አረ እንዳለ ዱ እንትን ነው እኮ ታዲያ ይሁና ይጄልም እሩብ ነው ብቻኛ እንዴ? አይ ላስመርቃት። አረ ትንሱ ምን ሆነ ነው በቃ አሩባችን ገበያ ላይ ደግሞ ማፋፈር ጀምር። ላስመርቃት ደስ ይላል እንዴ ደና አረ የመድሃን ያለም ያለ ምን ሆነ ነው? አይደለም እንዴ እሩብ ነው እኮ የተባልከው። የሰጣችን እኮ የማይሆን ነገር ነው እንዴ። እርጥብ ሆነና አቃጥልም ደስ ይላል። የቻይና በርበሬ ነው እንዴ? ሲንካ ከቻይና የቻይና በርበሬ ሆኖ ነው የማያቃጥለው? ዛላ በጣም ነበር የሚያምረው ግን ምንም አያቃጥልም። አይሰነፍጥ አያቃጥል ምንም በቃ በርበሬ ሁሉ መሆኑን ፊል አታደርገውም። ሲጣራ ለከበርበሬ የቻይና በርበሬ ምንሳ ሰምቻለሁ። የቻይና በርበሬ እንዳለ ባይኔ ባይኔ በብረቱ አየሁ ማለት ቻይና በርበሬ እንዳለ አለ። አረቆ ብለን አረቆ ብለን አላባ ነው ብለን አላባ ነው ብለን በቃ ቶሎ እንሂድ። ሌላ ኦርደር አለን እንዴ? ይሄው ሚቀር አለ። ቆይ ስንቀነጥሰው ፍጥነት ነበረን። በርበሬው ቸርችል ጎዳና ከቴሌው ፊት ለፊት በጥበብ ያሸበረቁ አባት ታገኛላችሁ። እንዳሞ እንዳንሞት ምን እናድርግ በሏቸው። ቸርችል ጎዳና ቸርቸር ደነተን ሳይሳቀሩ ኳላችን መጥቶ መዝኖ ጥለው ነው ይሄዱ። ቸርቸር እት ነው? አዎ ቸርቸር ነው። አታቀው ቸርቸር ታቋላለ ታቋላለ። አዎ ይገባል። ውድድር ነው። እሺ ቶሎ ሰደን ደናሽማ ይኸውልሽማ እዚህ ጌም እየተጫወትን ነው እና ሩብ ፈረሱላ መዝኑ ተብለን ሩብ ፈረሱላ በጣም ትንሽ ሆነብን። ፈረሱላ እንዴት ነው የሚመዘነው? ሩቡ ያው በጣም ቀድመናቸዋል ብለን ስላሰብን ሙዚቃ ሁሉ እያስከፈትን ነበር የመጣ ነው። አንተ ፈረሱላ 17 ኪሎ ነው። እናቴ ጋር ደወልኩና እናቴን ስጠይቃት ነገረችን ቁጥሩ። እንደዛ እንኳን ነግራንኛ እንዴት እንደዛ ሊሆን ይችላል? አንድ ፈረሱላ እንዴት 17 ሊሆን ይችላል ብለን ግራ ገብቶ ነበር። ሩቡ 4:30 አይሆንም? አዎ 4:30 እሺማ። ጭራሽ በኢትዮጵያ አቆጣጠር ፈረሱላ 17 ኪሎ መሆን አናውቅም ነበርና ተሳሳትን። ከዛ በኋላ ደግሞ ታርመን ነው ግዴታ ወደ ቀጣዩ መሄድ አለብን ወይ ለምን ማይ ጋድ እሺ ሩብ ፈረሱላ ነው የሚለው። ሩብ ኪሎ ነው የመዘናችሁት? ይሄን እንኳን አታውቅም ማርያም። ሩብ ፈረሱላ እኔ እኮ ይኸውልህ ናፍቆት እንትን ስትል አይቻታል ተበልታችሁ። ይኸውልህ ሩብ ፈረሱላ በርበሬ ይመዝኑ እና አሁን ልንመለስ ነው። እነ መቅደስም እንደዛ ነው ያደረጉት። እነ መቅደም ይመለሳሉ። በቃ ምንም ማድረግ አንችልም። ኖ ቆይ ሁሉንም ቡድን ቀድመን እንሄድ ነው እና ገረመን። ቅድም ቀድመውን ነበረ። ምነው ወይዬ ጋሽ ፈረሱላ ምንድን ነው? ኪሎ ነው አንድ ኩንታል ኪሎ አንድ ፈረሱላ አንድ ኩንታል 17 ኪሎ አንድ ፈረሱላ 17 ኪሎ። እሺ እናንተ ስንት መዘናችሁ? አንድ ምን አንድ አንድ ኪሎ አንድ ኪሎ ተሳስታችኋል። ተመለሳችሁ። በጣም ተቆጡ እዛ የነበሩት። እንዴት ፈረሱላ አታውቁም? ግማሽ ፈረሱላ ነው እንዴ የሚለው? ተሳስታችኋል። ሩብ ፈረሱላ ነው። ሩብ ፈረሱላ ከሆነ 17 ለአራት በቃ ነው። ተሳስታችኋል። ተመለሳችሁ። አስተካክሉ። ትንሳኤ በጣም ተናደደ። ሂሳቡን ያውቀው ነበረ ግን ያው እኔ በጣም ስለተጫንኩት ነው። ተመለሱ ተባለ። አረ ናይ በዚህ ጋር ና ና ና። ያን ሁሉ መንገድ አቆራርጠን ማለት እንደዛ ተዝናንተን ባሪፍ ፓወር ነበር የመጣ ነው። ስለዚህ ሊፍት ጠይቄ ይኸውልሽ
አሁንም ሊፍት እየጠየቅን አንቺን እኔ ሳልታይ ደበቅና ሊፍት እየጠየቅን እንሂድ ነበር ያለው። ስማጪ በቃ እኔ መገባለሁ መጣሁ ሊፍት አግኝተናልና እግዚአብሔር ያክብር። ይስ ወዴና አንተ? እኛማ ወደ ሾላ መናምን ነን። ስለዚህ አረ እሺ ቴንኪው ብራዘር። ይሄው ማማ ጨርሰናል። ትዛስቱ ዮኒ የጨረስከ ነው? አዎ ጨርሻለሁ። ቸርችል ጎዳና ከቴሌፊል ለፊት በጥበብ ያሸበረቁ አባት ታገኛላችሁ። እንዳንሞት ምን እናድርግ በሏቸው። እናመሰግናለን። ነይ ነይ ሳብ ሳብ ቸርችል። እኔ እኮ የነን አፍቆት በርበሬ ናፍስ ይሁን ነገር ተጠራጥሬ ያለው ቁጭ ብለው እኮ ነው እነሱ ወግ ይዘው ከዮኒ ጋር ነው እኮ ምልሽ ይቀነጥሳሉ። አንድ ብቻ ጨምርሽ በቃ አንድ ብቻ። ተመልሰን መተን እንደ አዲስ መዝነን የሚስተካከለውን ነገር አስተካክለን ነው ወደ ቀጣዩ ስራ ይሄድ ነው። ያዝ ይሄን ከፈት ዳጊ በቃ አንተ ነው ወሬ ብቻ ትበበና ትስቀጣንቂ ክሮዳም ደግዳቃለች። በጣም ደግዳቃለች። ሌላ ትቆጣለች። እኔ እንደዚህ ትቆጣለች አይገልጽም። ይሄው ቶሎ እሺ፣ በሌላ ነው መዝኖ። ይሄው ማማ ቻውሽ ጊዜ ይስጥልኝ። ነይ ነይ ነይ። ቴንክ ዩ ብራዘር። በሩን በአሁን ይችላል። አረ እግዚአብሔር ያክብረው። ነይ በርበሬ። አዎ ዮኒ የራበ በኋላም በላ። እኔ ቡና ነው መጠጣት። ሳቀ ጉርሻ ያየው ነበር። ትንሽ ግማሽ እንሂድ ልብረስ። አረ ዮኒ ታክሲ ጠይቅ ልብረስ። ይሄው ቀርቧል። አንድ የሮጥን የሚበሉ ሰዎች አዩ መሰለኝ። እንግዲህ በረንዳው አለ ሰዎች ከዚህ በላይ ነው የሚታዩኝና ሊበሉ ይችላሉ ብዬ ነው ዝም ብዬ የገባሁት ጉርሻ ፍለጋ። እዚህ ጋር ምንድን ነው ማለት ነው? እሺ ቡና ብቻ ና ዮኒ። ሰዓት የለም። እሰየ ነው መሰለኝ። አልተሳካም። ለጉልበት ብዬ ነው። ቆይ አንቺ ቀስ ብለሽ ነይ። እስቲ ታክሲ እዚህ ጋር። ይሄ የቆመው ምንድን ነው? አንቺ ኪሎ ነው የሩብ ፈረሱላ ማለት እንግዲህ 5 ኪሎ መሰለኝ። በጣም በአቃለው መንፈስ ነበርንና መዝነን ጨርሰን ምናምን በተወዳዳሪያችን እንድንበለጥ ይሆን ነው። በዛ ነገር ነው። ፈረሱላ ስንት ኪሎ ነው? 10 15 16 እማ የሩብ ፈረሱላ ማለት ስንት ኪሎ ነው? የፈረሱላና የኪሎ ልዩነት አይገባኝም ነበርና እናቴ ጋር ነው ደወልኩት። አንድ እናቷ ጋር ደውላለች። እሱማ ግማሽ ሆነ ማለት ነው። ባሱንም ቢሆን አቁሞ ይሆን? ወይኔ ባስ አሪፍ ነበር። ናፌ የመሸነፋችን ምክንያት አንቺ ነሽ። ታውቃለህ እግዚአብሔር በርበሬ ብታቂ ኖሮ እንደዚህ አንኖር እና በርበሬ ማወቅ የለብኝ። ሁሉም ተመልሰዋል እኮ ሄዳላ አባት። አዎ ብራዘር የቱ ጋር መሰለ? ቸርችል ሆቴል። ቸርችል ሆቴል ጎዳና ቴሌው ጋር በቃ 150 ብላለች። 150 ብላለች። አረ በጌታ ያዋጣል። ሁሉ ዛሬ መንገድ ውስጥ ወይኔ አንተ ሽንት ደግሞ የቀድም እኮ የተረፈው ነው። ሩብ ፈረሱላ ሲባል ሩብ ኪሎ ብትነግሪኝ ምን አለበት ነው? ኧረ አግዥን እባክሽ እባክሽ። ኧረ በቃ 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 ቆይ ቶሎ በይ። 4 ኪሎ ማለት ቴሌው ጋር ደርሰናል። አዎ ጋሽ ይሄ በግራ በኩል ያለው ቴሌ ፊት ለፊት ማለት በዚህ በኩል ያለው ይሄ ነው። ቴሌ ፊት ለፊት ነው የተባለው። አዎ እሺ ቴሌ ነው አይደለ? በቃ እዚህ ይጣሉ ሽማግሌ። እሺ ሽማግሌ ሰው ታይሻል ክፈል። እሺ ይሄ አባታችን 150 እግዚአብሔር ያክብርልን። ቲፕ ምናምን መስጠት እንፈልግና ግን ደግሞ ብሩን መቆጠብ አለብንና እንግዲህ ቅርታ ዛሬ መቆጠብ አለብን እያልን በጣም በርካሽ ያሳዝናል። እሳቸው በተለይ በርካሽ ነው ወሰዱ። እናመሰግናለን። እሺ ዮኒ ቸርችል ቴሌው ፊት ለፊት ከቴሌው ፊት ለፊት ግን ቴሌው ፊት ለፊት እኮ አላገኘናቸው። እዛ ጋር ትዛዙ ጋር ትንሽ የተላለፈን ይመስለኛል። ስንት ቴሌ ነው ያለው? ቆይ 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 ቆሙ ቆይ አባቴ። አዎ ይሄ ነው ቴሌ ቸርችል ጎዳና ቴሌ ይሄ ነው። ቴሌው ጋር ቆመን በቃ ላዳውን እዛ ጋር እንጨረስ ነው። ከቴሌው ኦፖዚት ነው የምንጠብቃቸው ሰውየውን። ከዛ አጣናቸው። አደረሰን አደረሰን ጓና አደረሰን ጓና አደረሰን ጓና አደረሰን። ስንት ቴሌ ነው ያለው? ቆይ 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 ቆሙ ቆይ አባቴ። አዎ ይሄ ነው ቴሌ ቸርችል ጎዳና ቴሌ ይሄ ነው። ቴሌው ጋር ቆመን በቃ ላዳውን እዛ ጋር እንጨረስ ነው። ከቴሌው ኦፖዚት ነው የምንጠብቃቸው ሰውየውን። ከዛ አጣናቸው። ጨርሰናል። አመሰግናለሁ። ቻው። አይ ዳግ ያልሆነልንም ዛሬ። እዚህ ደግሞ መጥተዋል። እንግዲህ ምን እንደሚታዘዙ አናውቅም። አብረን እንከታተል። ቃሲዮን እንኳን ደህና ቆዩ። እንዳንሞት ምን እናድርግ? ይህንን አንብባችሁ ትሰራላችሁ። እሺ ምን ይላል? አንዳችሁ የአንዳችሁን ስም በመቀስ ቆርጣችሁ ጻፉ። የት? እዚሁ
ነጋሽ ልገፉ። አዎ ዮኒን ያስክሪም ሳጥናሉ እንደነ ትዛዙን ገና ሲሰጡ ንግሬ መንቀጥቀጥ ጀመረ ምናምን በጣም ፈራው። አማት በን እንገባለን ውድድር ነው አማት አይ አይቀርልም እንፈልጋለን አንዳችሁ ስንጻፉ ሰላም ሰላም ጻፉ ታለኞች ባለኞች ይተኞች ሆኑ ማለት እዛ ጋር አሁን ዮናስን ነው መጽፈው አንቺ እኮ እንዴት አርጊ ትጀምራ አንተ አሁን ና አይደለ ቆይ መጀመሪያ እስኪብርቶ እንጽፋለን ቆይ እስኪብርቶ ቆይ ና አረ እሷ ጥሩ ናት ና ና አቆላም ተምጽፎስ ደስ ይላል ያሳጥረልናል ቢና አቴንሽናችን ጫውታው ላይና ከጊዜያችን ጋር በመሆኑ ልብ ብለንም ሁሉን የረሳሳተን አላየነው ደርበሽ ይሆን ተደርቢያለሽ ማለት ነው ተንሱ የምንቀነቅሰው እዚህ ውስጥ እንከታለን እሺ ትዙ የቶሎ ምን ነው ቤቲ ምናምን ኬኬ ቢሆን ኬኬ ኬኬ ናፍቆታሳብ ሰቀቀኑ ታረዩኒ ሳጥን አስቀምጠው ዘፈና ይከብ ሲንካናፍቆታ ደስምሽ ነው አምላር እኔ መጀመሪያ ጊዜ ነው በዛ ጋር በጣም ተላልፋለሁ ግን አይኔ እንዲሁ ምናልባት ወርወር አርገ ላይ ይችላል እንጂ የገባሁበት አጋጣሚ የለም ና ይሄውልሽ አይሻ ና አራፒሲካ አፖስቶ ና ና ና ይሄው አረያዝ አረነቲ ግቢ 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 አይ ቤንስ ነው ይኸውልህ ከሁሉም መጨረሻ ራሱ ብንሆን አይቆጨኝም ሙያ ተምሬያለሁ ለምንድን ነው ዮናስ የተባልከው ዮኒ ዮናስ የተባልኩት እናቴ ናት ያወጣችልኝ እርግብ የሚል ነው ትርጉሙ እንደሰማ ዮናስ ማለት አዎ እኔ ተወልጄ አባቴ አላየኝም ነበር 3 ወር ምን ነው ለስራ ወጥቶ ነበር ከሀገር እሺ እሺ ሲመጣ ናፍቄው ስለነበር አሃ ናፍቆታል አይሃው ፍ አይሻት ፍ አሁን ዲ ሁለቴ እኮ ነው ያመጣነው አንተ ከዚህ በኋላ በሽበራ ይዳን ይድም እሺ እሺ እንካ ሃ በእና ሁለት ካይ ሆኖ 10 ብር ጎደለለ እሺ አባ አለ ይሄው ይሄው ያ አባት ጨረሳችሁ? አዎ አባቴ። ይሆና ዮናስ ያንቺ ነው? አዎ ይሄ ነው። ዮናስን ጻፍ። ጽፍ ያለው። እሺ ያንተ ነው? አዎ። የሚቀጥለው እሺ። ትዛዛችሁ? እሺ ይሄው። እሺ ናችሁ ተር ተር ተር። እቺ ቁልፍ? አዎ። የሞት መዳኛችሁ ነው? እሺ አባቴ። እቺን ቁልፍ አጥብቃችሁ ያዙ። መልካም። የሞት መዳኛ ከሆነች በጣም መሰረታዊ ነገር ስለሆነች አጥብቀን ነበር ያዝናት። የትም አይሄድም ደብረ ዘይት ይሁን አባቴ ቀዳሚ ቡድን ስለሆነ መኪና ተዘጋጅቶልን ነበር እንግዲህ ሮጣን ወደ መኪናችን ገባን ነይሊን ብስኩቴ አባቴ ነይሊን ብስኩቴ ነይሊን ብስኩቴ ነይሊን ብስኩቴ ነይሊን ብስኩቴ ይደንግጡ አለኝ ቻው ሸደር ቻው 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 አው ደደዘ ደደዘ ፈለናል ፈለናል ላፊ ና ና ና ና አብርሽ ነው በቃ ና መሰግናለን አታች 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 እንዴ በመቀስ ፐርፌክትሊ ነው እንደዚህ ያገኘው እሱ እንደዚህ ቀን ሰው ነው የሚያስፈጭው ራስዎት ባለሙያ ነው በጣም እንኳን ደህና መጣችሁ እንኳን ደህና ቆዩ እናመሰግናለን አሁን የሚቀጥለው የምትሰሩት ይሄን አንብባችሁ በዚህ መልኩ አከናው አንዳችሁ ያንደኛችሁን ስም በመቀስ ቆርጣችሁ ጻፉ መቀስ መቀስ አንደዚህ ምን አርጉ ያንደኛችሁ ያንደኛችሁን ስም በመቀስ ቆርጣችሁ ጻፉ ስሚ የበርበሬውን ታዩ ሌላው ሌላ ነው ነይ አረበሉ ለምን ረጅም ስም ኖርሽ በእናትሽ ለምን አንተ ሲያስጠላ አብርሃም እስከዛሬ ውድው ነበር ግን ዛሬ መቃብር ላይ ነው ያስጠላ የውድድር ስሜት ውስጥ ስለነበር መጀመሪያ ላይ ሳጥን አስደግፈን እንደምንሰራው አላወቅንም ነው የሬሳ ሳጥን አስደግፈን እንደምንሰራ ስናቅ ደነገጥን በጣምና ምንድን ነው ልከኝ ረመቀሱ በጣም ትልቅ ነው ስማ በዚህ ነው ውታን ስሚጻፈው በእናት ከባድ ከነ ቤተሰቡ ምን አሚባለው በዚህ ነው የሚጻፈው አባቴ በጣም ይገርማል ይሆነ ሞትንም እንድታስበው የገደል አፋፍ ላይም ደርሰ መመለስ እንደሚቻል አንዳንዴ ደግሞ አበቃ ስንል የህይወታችን መነሻ እዛ ቦታ እንደሚጀምርም አይተንበታልና ወዷ ሙኝ ነው አንደኛቹ አንደኛቹን ስም በመቀጻፉ ይገርም ትዛዝ መቅደስ እንደዚህ ቀብጦ ተጽፎ ማቅ አባ አንተ ብትሆን ይሄን ያምስ ጽፋላ ቻርቻር ላዳ ቆይ ቻርቻር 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 ያሳ ስንት እንዴ አራስ ካምፒክስ በስካን ትራባይ ደሞ ነው ቋንቋ አይገባኝ ስካን ፒፒላል ሆነ ዴችላል ሆነ ምግባቡ ቋንቋ አላቸው እኔ ምንም አይገባኝም ሲከፍል ነው ማየው አ መሰላስ አ ነይ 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 ግቢ ግባ ካተ ደስ ይበል ደድፍን ነው አ ላይ ክፍት የለውም እቺ ማሏ
አይ ተሳስተሃል እንደገና አስተካክል ደን አዎ ማን ነው ያልሽው አብርሃም በትክክል ሰርተሻል ያው ትንሳኤ ብዙ ቦታዎችን ያቃል ስለዚህ አቋራጭ አሁንም የተጠቀምነው ላዳ ነበር እዛ ጋር አረ ትንሱን ቆይ ድንጋ አለ እዚህ ጋር ይው ጋሽ እሺ ለማንኛውም የቅርጻ ቅርሰው አይደለም ያው አስተካክለው እንደምንም የሚቀጥለው ድግታችሁ ማዘዣ ይሄው እሺ ይሄ ከሞት መዳኛችሁ ይሄ ነው ይሄን ቁልፍ አጥብቃችሁ ማያዝ አለባችሁ እሺ እንዴት ስፖርቶች ታርጊ ግን ቶሎም ታግኝ አኩ ከሞት መዳኛችሁ ነው እሺ ደብረ ዘይት ፓፑጋያ ሃይክ ዳር ሂዱና ወፍና ታለ ደብረ ዘይት ፓፑጋያ ሃይክ ደብረ ዘይት መኪና ተዘጋጅቷላችኋል ከዚህ ደብረ ዘይት መሄድ ነበርብኝ ግን እድለኛ ይሆን ነው እስከዛ ፕሮግራም ድረስ ጥሩ ይሄድ ስለነበረ መኪና የኢቢኤስ መኪና ተመድቦልን ነበርና ቴሌፊለፊ መኪኖቹን አቁም ቴሌቤት አለ ትንዲ ዝቅበ ከታል ቴሌ ዘና ወይኔ ጉዴ ከቴሌፊለፊ እሺ አሁን የሚቀጥለውን ተከናውኑ ተግባር ይሄን አንብቡ በዚህ መሰረት ሙሉ ስም ነው ማንቆላመት ምናምን የለም አንዳችሁ ያንዳችሁ ስም በመቀነስ ቆርጣችሁ አንቺ የሱን እሱ ያንቺን ስም በመቀስ እየቆረጣችሁ በቅርጽ ፊደሎችን እየቆረጣችሁ መስላችሁ እዚ አዎ በቁምሽ ነው አሁን ጉዱ መጣ በቁምሽ ዌልካም እኔማ ሳልሙት እንዴት ነው ግን ስም የሚጻፍ አረ በመዳኔ ሲያስፈራ ሬሳ ሳጥን ያስደግፈን ይሄ በተፈጥሮ አልወድም ሬሳ ሳጥን ያለበት ጋር መድረስ ሞት እንዳለ ያለ በተፈጥሮ አየኔ በጣም የተለየ ነው የሚመቸዋል በኢየሱስ ስም እኔ ግን ሳጥን አልወድም እግዚአብሔር በጣም ነው መፈራው አልወድም በቃ አገራችን መለከ ግን አይገርም ስትል ማለት እንዴ ፈረሱላ እኔ ሁሉ ጊዜ አይገርም እናቴ ጠይቃታለሁ ላለሁ አዎ ምንም አይገባኝም አይገርም 17 ኪሎ ነው እና ለራሱ ነው የቻለ መለኪያ መኖሩ ነው በእናት ቀድም ብትነግረኝ አልገባኝም ምን እየሰራው ነው ከስሙ መርዘም ደግሞ የቃላቶቹ መጠላለፍ ሊያ በጣም ቀለኝ ነው የሰራው ሊያ ጽፋት ታቀም ድሮ ልጅ ያለው አሳውስ ይሄን አምሽለከ አሳይ የሰኛ እንድትሰራ እሺ ይኸውልሽ መጀመሪያውልሽ በድርብ ነው ጻፍኩት አይሽ በድርብ ጻፍ ደርብ ያ አባባ እንኳን ደህና መጣችሁ እንኳን ደህና ቆያችሁ አሁን አይመልሱንም መቼስ በስነ ስርዓት ነው የመጣው አሁን አስተካክላችኋለሁ አሁን የሚቀጥለውን ተከናውኑ ተግባር ይሄ ነው ይሄን አንብቡና አንዳችሁ ያንዳችሁን ስም በመቀስ ቆርጣችሁ ጻፉ ኢሊያስ አሁን ጉድ ይቀጥል ምንድነው የሚለው ጌታ በኢየሱስ ክርስቶስ ስም አንዳችሁ ሙሉ ጽሑፉ በሰዓቱ የሬሳ ሳጥን ማየት እዛ ድባብ ላይ እዛ አካባቢ መሆን ራሱ ጥሩ ስሜት አይፈጥርም አይ ሌሎቹ ሲያምር እንዴ በጣም አረንጓዴ አረንጓዴ ነው ግራና ቀኝ አለ ዘዴኒው ማለት ምን ግን ንገረኝ ትንሳይ ግን ዘዴውን ይሄንን ከፈጨሽ በዚህ ጻፊው በቃ እሺ ኖ ኖ ኖ ይኸውልሽ ወይ ጉድ እንደዚህ በቅርጹ ጻፊው ከዛስ ከዛ ቁርጥሽ ተወጫለሽ መፍታት ይችላል ነው ይበና አረብይስ ምን አይነት እንደ ረጭም አረፋክ ልትጠጪ ባሉን አንተ ማለት ትንሳይ አገኛ አዳጊ አንተ ሊያ የሚል ቀላል ወጪ ቆጣቢ ቤተሰብ ነው በቃ ዳግማዊ ዳግማዊ ምናምን በጣም አቅቶ የነበረ ግን ተወተነው ዳግማዊ በአጋጣሚ ሁለት ፊደል ነው የጻፈው ጥሩ አርገህ ጽፈዋል ሊያ ደግሞ የዳግማዊን ዊን አዳክመሻታል ለማንኛውም ጥሩ ሙከራ ነው የምትሄዱበት ይሄው ትዕዛዝ ይሄንን ታያላችሁ ሌላው ይሄ የሞት መዳኛችሁ ቁልፍ ነው ፈርታችኋል አይደለሁ ስለዚህ የሞት መዳኛችሁ ቁልፍ ይሄ ነው አጥብቃችሁ ያዙ እንዳትጠፉ ደብረ ዘይት በአጓጊው ሃይቅ ዳር ሂዱና ውብና ታገኛላችሁ በዚህ በዝናብ መኪና ተዘጋጅቶላችሁ አረ በእና መሰግናል እሺ ንይ አማራጭ ይላል መኪናችን የት ነው ይላል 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 ደብረ ዘይት ይላል ደብረ ዘይት ተከኛ
ደ እንዴ አይነት ደ አለ ድፍ እንደ አለ ዳ አሃ ድፍ እናሸንፍ ይሄድን እናሸንፍ አይደለም ተረተረኝ እኔን ያበሰልከኝ አደረክ እኔ አሸንፋለሁ እሺ መልክ አልሰጠሁም ለማንኛውም ግን ጽሑፉ ተስተካክሏል ጥሩ ነው ዘንሳ አለ ጆግሮ አለ ቀድም ወለም ብሎኝ ስለነበር ማጠፋለች ይሄ እንኳን ትንሽ ችግር አላት ይሁንሽ ዳኛው እኮ ነኝ ዳኛው ነኝ ዳኛው ነኝ አትቸካቸክ አንቺ አንቺ ነሽ እኮ በርበሬ ፈረሱን አጣጥም ጸቀኝ በል እሺ ለማንኛው እቺን ታነቡና የሚከተለው ስራቹ ምን እንደሆነ ሻለቀ ከታተላላ አትከፍትም የሞት መዳኛቹ ቁልፍ ይሄ ነው ይሄን ቁልፍ አጥብቃችሁ ያዙ የኛ ከተጀምሮ እስከሚጨረስ እኔና የትንሳይ ችግር ያለበት ቡድን ነው በችግር ነው ያለቀው እናንተ ግን የመጨረሻ ሰዓታችን ያቃጠላችሁ ስለሆነ ምንም እንኳን ይሄን አስተካክላችሁ ብትሰሩ በራሳችሁ ትራንስፖርት ወደ ታዘዛችሁበት ቦታ እኔና ትንሳይ በትራንስፖርት መሄድ ነበረብን ቤትም ብቻ ሂዱ ነው የተባልነው ባቦጋያ ሃይቅ ዳር ሂዱና ውብና ታገኛላችሁ ዮኒ ገንዘብን ቆጥባለን ብለን ምግብ አልበላንምና በቃ የሆነ ሰዓት ላይ እኔ ዮኒ ራሴን ያመመኝ ነው ቢያንስ ቡና መጠጣት ነበርብኝ ይያችሁ በጣም ቡና መጠጣት ፈልጌ ነበር የማርያም አራስ ነው ያስኩት ትንሽ ምግብ አምሯታል ነው ወጋው ዮኒ ግን ጥላውን እንዳይ የማን እስቲ ዝጋ ለቅለቅ እንበልና ቤት ያፈራውን ጥላው እንዳይሄዱ አራ ቡና ራስ መጠጣት አንድ ያጎርሻለሁ ወንድማችን አለን ሳለን የማርያም አራስ ልጅ መናታ አንድ ያጎርሳለሁ የማርያም አራስ ልጅ ቀጥታ ይወላስ እጁን ታጥቆ ሰውየው ጋር ነው ሄደው ሰውየው ምግብ ጋር ማለት ነው እኔ በጣም ነው ደነገጥኩት ጋርጭ ቁጭ ነው ያልኩት እንዴ እና ሂሳቡን ባይሆን ንጋራለን አፍሽር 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 የማርያም አራስ ሰውየው ምን አደነገጠ ምን በቃ ደስ ነው ያለው ብሉ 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 አንዴ ጣላል ምናምን አለና ይገታል ያለ አሃ ይሻላታል እንዴ ነው ይደጋ አንድ ባንድ አይሆን መቼም አይደለ ሂሳብ ስንት ነው ሂሳቡ እሸር እናረጋለን ብዬ እሺ እንዳንጣለ ሸር እናረጋለን አፍሽ አዎ አዎ በቃ ተዘናክተን ነበር ቀድመናል ብለን ደረሱብን እና የሊዋን ናይት እንቸለው ነው አይደል ታንክ ዩ ታንክ ዩ እናመሰግናለን ኮልብ ነኝ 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 ገባበይ ልክ ስንመለስ እነሱ ሻይ ቡና ሲሉ ደረስንባቸው እና ያቺ አጋጣሚ ናት በቃ ያቀራረበችን እንጂ ጥሩ ያስኬደችን ማለት ነው ያቆራረጥን ያው እኔ ስለማቀው በደም አሁን ደሞ እዚህ ጋር በኔ መሪነት ጎሮ ደረስን ደብረ ዘይት ነው አዎ ነይ እንግዲህ ታጥ አሁን ባቡጋያ ሀይቅ ደርሰናል ማማም እዚህ ጋር አሉ ከኔ ጋር እንግዲህ ቀድሞ የመጣውን ምን አይነት ትዕዛዝ እንደሚሰጡት አብረን እንከታተል መልካም በዓል ተደረሰ ትቅና ምንድነው እንዛዛችን እዚ ቁልፍ እንግዲህ እናት ይጣብቋቸዋል ነው የሚለው እሺ ሲላ ኦፕ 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 ኮራ ምግዲ ነይ ነይ ቁልፉን ይዘሻል አይ እኛ ራሱ የመጨረሻ ሰው ነው አባቴ ይመቼ ባቦጋይ አቶ ብር አራው ስንት አረቀነስልን ሁነት በእናት ብዙ ወጪ ነው ያለብን
ሰማነ አ ተስበል ዳጊ ደብረ ዘይት መጣ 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 ነይ አይዞሽ ናይኪን የለመድን ሰዎች ነው ከዳ ስማ ናዝሬት ደብረ ዘይት ገብተን ደሞ ባቦ ጋር ያለመሄድ ባጃጅ መጠቀም ነበረብን አዎ ናዲ ደርሰናል ደርሰናል በስተመጨረሻ አገኘናችሁ አዎ እናታችን እንዴት ነው ማማ አደረሰት አለ አለ ትዛዛችን እንውሰድ ካይኩ አሳ አምጡልኝ ኦ አጥምደንም አናቀምኛ አሳ አጥምጥ በጥረፍረስ ወሰኑ በቃ አሳ ነው የሚፈልጉት ይመርቁን በቃ መልካም እድል ይበሉን አሜን ሰላሳ ቆሮሶ ነው አሜን ማምን ይሁንልዎት ቆሮሶ ይሁንልዎት ቆሮሶ ይሻሉት ቆሮሶ ይሻሉት እሺ ሄ የማይክሮ ኖ መንገዱን ስለሚያቆቅ ቀድመናቸው ይሆናል ነይ ስንት ነው አመት ዘቃቅሽ እና አቋራጭ ነው ደሞ በተራዬ ለትንሳ ያሳያለው ብዬ በባጃጅ በውስጥ ለውስጥ የሚከድበት አለ በሱ መንገድ ተጠቀምንና ባቦ ጋር ያደረሰ ልጆች ገብቷል ከኛ በፊት አደለ ነይ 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 ነው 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 ነይ ጀርባ ኪራይ ጀርባ አህለን ወሳለን ስንት ነው አባቴ ስንት 1500 አረ ተው እንዴ 1500 ብር አለ የቀረን ብር በጣም ትንሽ ነው አንድ ሺህ እንፈልግ በቃ አባቴ አንድ ሺህ እንከፍላለን ውድድር ላይም ስላለን የፈለገ ቢጠየቁ እንቢ አይሉ አዎ ብሎ ነው እንጂ ያን ያህል አይደለም ዋጋቸው ይሄ ማጥመጃው ነው አዎ ይዘው ያንንም ይዘና ይሆን እኔ ፈይ ተበቆት ጭር ይያልስ እንደዚህ የሳፊያት የለችም ፈረንጆቹ አዳርቆ ባንጆ የሚያረጋት የውነት ሻምበቆ ነው ሻምበቆ 1000 ከፍለናል እማዬ ፍትንሷውንም ተሳሳተ ያኔ አቋሎ ይያልሽኝ ነው ያስበላሽ እንዴ ባቦ ጋያኔ እንግዲህ ስንት ነው ማቃው እሺ እነሱ ሲያቁታል እንዳይቀድሙ ነው የሄድንበት ቦታ አይደለም የተባል ነው ምክንያቱም ባቦ ጋያ ሃይቅ ውስጥ የተለያዩ ሆቴሎች አሉ እኛ የታዘዝነው በማይክሮ የሚሰሩበት ቦታ ሃይቁ ዳር ነበር እዛ ጋም ስተት ተፈጠረ እኮ እሺ ኒድ በቃ በሌላ ባጀት ናቲ አይዞ ምንም እንደ ምን ጋር ተፈል ነው ድራይቨር አባ እዚህ ጋር አንድ የሚያደርገን ሁለታችንም በጣም ፈራለን ነው አሁን ሁለታችን ብቻ ነገር ይው ተሰጥቶን ደርሳችሁን እዛ ጋር ደርሳ እኔ ጀልባውን ቀስፋችሁን የሚል እኔ አሁን ይወሰንኩ ነበር ዳለ መጫወት ማለት ነው በእውነት ነው እንደማችን አንተ ታጠምዳለህ ነው አብረን ማማ ትዛዝ እንደነ ደርሰና እሺ ካይቁ አሳ አምጡልኝ ማጥመጅ አለ ነኝ ችግር የለው አሳ እንደበቃ ትግስት ይፈልጋለሁ ችግር የለው ሰገረ ሆይ ናና ያገሬ ልጅ አሳ በላሻለው አባይ ዳር ነው ቤቴ ደርሰናላ ብራዘር ደርሰናላ አመዱን ግጫ እሺ ቻው ብራዘር ወደዛኛው ያስ ቢሆንም ግን ደረስን ስማ አውስከ ይትካም አይቶሽ በታንኳ የሚሄድ ፍራቻ ነበረባት መግቢ በጣም በጣም እየፈራች ነበር አይቶሽ ተከመች አንይልሽ እዚህኛው አለ እሷን ማረጋጋት ራሱ ሌላ ስራ ነበር እጮህ በደንብ አሁን አሳውን አሳውን አንቺ አሳውን እንትን በይ እሺ ጌች እንሂዳ እሺ ካይቁ አሳምጡልኝ በጀርባ አይደል ነው አይ በእግርህ ይሄ ካብሽ ጋር መሆን የጠቀመኝ ምን ነው አሳ ማጥመድ ምናምን የሚባሉ ነገሮችን በቃ በቱሪስት አይን ካየው በኋላ በጣም የሆነ እውቀት ነበረውና እንዲናርግ እንዲናርግ ትላይ ነበር አረ ለያ ለያ ቆይ ተረጋጋ ወይ ነው ጉዳችን ይሄ ነበር አሶ አልገባም ማለት እኔ ምን ላርጋት ግን የሆነ ነገር ቢፈጠር ዳጊ ዋን አይችልም እኔ አልችልም አትችልም አዎ ውሃ በብርጭቆ ነው ነገር እኔ ግን በቃ አሳ ታይባ አሳ በሺ ዋኛል ውሃ ውስጥ አደራ ከኋላሽ ከጀርባሽ ላይ አዝነሽ አትየክ ነው ሞኝ አሳ ምታጣም እንዳልነበረ የምትመስለው በፉጨት ሁላ እኮ ሞከረ የሆነ ነገር ብዬ በፉጨት ሁላ ላይ ሞከረ እንደሷ ለማጥበብ ይጠይቅ ነበረ ያ ምን አካባቢ ነው አሳ የሚኖረው ወደዛ ሄይ ቤቢ እየከበደ ይሁን ይሄ ነገር
እየቀለድኩ ነበር። ይሄ ነገር ከበደኝ ይያልኩ ይቀር ምንድነው እንደው ዶልፊን ነው አሳነማሪ ነው ከዛ ትንሽ ያሳይዘናል ማለት ነው። አማ ወይ ቶሎ እንመለስ ይሻላል። ቶሎ እንመለስ እንዳፈሪ ዳለቀ ቀድሞን አሳ ያገኙትና ዮኒ ነበሩና ከዛ በኋላ የኛ ታንኳ ትንሽዬ ስለነበረች سنመለስ አወራረድ ይሉ ይለየ ሳይቆም ነበር ነበር በጣም አደጋ ውስጥ ነበርን ባላንስ መጠበቅ አለበት። ወይኔ አብርሽ ነው አይዞሽ አላ ናፊ ማማ ምን እናርጋው ነው ዘሎ ወርዶኛል ለመቅደም ነው ግን ማማ ጋር ስንደርስ እኩል ነው አሳችን ይዘን ይደረስ እዛች ጋር ነበር ግርግር ምን እናርጋ ማማ ተመርከከው ነበር እንደው ማማ ምን እናርገው ማማ ምን እናርገው አረ መግነስ ተቀበል እኛንም መጀመሪያ ምንድን ነው የሚለው እናታችን አሳውን ተረከቡንና ቀጣዩን ትእዛዝ ሰጡ። ቀጣዩ ትእዛዝ አስፊቲ ጋር ነበር። እዚህ አካባቢ ያለ በረት ታገኛላችሁ አስፋውን ታገኙታላችሁ። አልቻለም እሷ ሞከረች እኔ ሞከርኩኝ ምንም ሊሆን አልቻለም። ዘግይተን ነበርና ቶሎ ለማለት ስንል ከፈል ለልጁ በስመ አብ አለባለቤቱ ይባላል ይዞ ነበር ማለት ያዘችው አሳውን ተቀባብለን ደግሞ ሸዋለው እንዴ እ እሺ ቶሎ መልሰ እሺ አሁን መልሰ ያስኳት ይሁን ቶሎ በል ይሄ ሸዋ ነው አይኑ ያስፈራ ዳቂ በእውነት ልትበረብክ ነው እሺ በእውነት እጅህ ይሁን ነገር ደርሰሻል። ነይ አስፋውን ማግኘት ከባድ ነበር፣ በጣም ከባድ። አስፋው እንዲህ ውድ እንደሆነ ዛሬ ነው ያወቅነው። በጣም ውድ ሰው ነው እና ፈለግነው የለም። የከብቶች በረት ያለበት ሰዎች ደግሞ ጌም መሆኑ ገብቷቸው ነበር እና አይነግሩንም፣ ዝም ነበር የሚሉን። ለነገርሽ እንደ ናፊ በርቺ። ሌሎቹ ጥያቄዎች እስካሁን የነበሩት ስፔሲፊክ ቦታ አላቸው፣ እዚህ ይላሉ። ይሄ ግን እዚህ አካባቢን ጨምረው በርቺ። መብረሯ ነው ቀስቀስ። ይኸውማ አጭበርብረንም ቢሆን አሳውን በእጃችን አስገባንና ለእናታችን አስረከብን። ይኸው በደንብ ያዟት እንዳትበር። ምንድን ነው ቀጣዩ ትእዛዛችን? እዚህ አካባቢ ካለ በረት ውስጥ አስፋውን ታገኙታላችሁ። በረቶቹ ጋር ነው እኔ በዚህ መሰለኝ። ከሀይቁ በኋላ ያለው በጣም እየተቀራረብ ነበረ። ከነ ናፍቂ ጋርም በጣም እየተቀራረብ ነበረ። በጣም የምትገርሙ ለላሞቹ መኖስጣቸውን አንድ ብርጭቆ ወተት አምጥልኝ። ወይኔ ውሻው በረቱ ወዴት ነው? ማማ እንዴት ዋሉ? እንዴት ነው ስንኳን ያደረሰው? ወይ እንዴት ኖት? ሀይቁ አሳ አምጡልኝ። ለእርስዎ ነው ከዚህ ሀይቅ? ምን ማጥመጃ አለሽ? የት ነው? እንሞክር። እንዴት ነው እኔና ትንሳኤ አሁን አሳ ልናወጣ የምንችለው? ጀልባው ስንት ነው አባት? ስንት ነው ጀልባ? አንድ ሺህ ብር። ኧረ 1000 ብር እንዴ? አሳ አጥምደን እኮ ነው የምንመጣው። ነፍሴ ይኸውልህ፣ ቆይ ይኸውልሽ፣ ምን እናድርግ መሰለኝ። ነይ ውጭ ይኸውልህ፣ ብራዘር
እንማከር ይልሽ ቁጭ ይልሽ አሁን 1000 ብር አላ እዛ ሄደን ቆይ ቆይ አትንደው ብራዘር ያዘውቁ ይልሽ ምንድነው የሚለው አንተ ምን ሐሳብ መጣ አንብቢው ከሃይቁ አሳ አምጡልኝ በቃ ሃይቁ ላይ ነን አይደል አሳ ስንት ነው አሳ ይሸጣል ልጁን ጀልባው ላይ እንደወጣን የሚሸጥ አሳ የለም ብለን ጠየቅነው አረ አንተ አለው ያ አይ ቶሎ እንድንፈጥን እኮ ነው ሌሎችን ስለቀደሙ ያስቀዋለ ትሸጣለህ ስንት ነው እኮ በቃ አ አንዳ አረ በነ አረ በእናት በቃ አመደን ሰጣ 100 100 አይ ትንሱ ግዴ ለም ከፈል በእናት ከፈል ዳግ እዞ ሻይ ታም ምን አስገቢ አስገቢ ወረቀቱ ምን ነው ማለቁን አሉ እሺ እሺ አንብብልኝ አንብብልኝ ምንድነው ዘላሙቹ እንወስጣቸውና አንድ ብርጭቆ ሰጣምጡልኝ ነው ዋው ግቡ በቃ ያው እዛ ነው ና ማልቦት የትኛው ነው ማልቦት አረ አረ ብራዘር ምን ነው አሳ ማጥመድ እንዴ እኔ ሷ አጥምደው አረ ትንሱ ሰዓት እየገደልክ ነው ከከፈልከው ከፈለውና ሊቶሎ በል ቀድመውናል እዚህ ውስጥ ነው ያው ብሩ ግን ይያለቀ አንቺ እሺ እሺ በእናት አይዞሽ አንተ ውሰድ ይጂ ማዘርጋ ጠብቂኝ አንቺ አጇክኝ እሺ አያ ቶሎ ብላውጣ ካላዩሽ አይሉ አረስ ካምፔክስ ነፍስ ያለው የሚርገፈገፍ ነገሩ በጣም በጣም ይሆን ይዘገንን ነበር ብቻ ትዛዝ ነውና ሰተናቸዋል አረ ካራቲስት ነች አረ ጭሮን ቀደድሽው አንቺ ወይ ኢየሱስ ክርስቶስ አላት ይወታላት እማማ ሰጡ ማዘርዬ እንትን ነው እኮ ከሃይቁ ላይ አይደል የሚለው እንሰይ በእናታ ታውቃ ቆንጆ አሳለች በግዲ አሸታ አርገት አሸታ አርገት እንዴ አትነካኝ ማለት ምንም ናፊ እጅሽ ታጥበሻ አው ታጥበሻ ታጥበሽ ምን ታዩኒ በረት ጋር ሂዱ አስፋውን ታገኙታላችሁ እ ና እሺ በቃ ጠበስ አርገይ ብሏት ማሚዬ እዚህ አካባቢ በረት አለ እናት እዚህ አካባቢ በረት አለ የከብቶች በረት ከብቶች አይተሻጣቂ ምን እየጠየቅሽ ነውና ቃልዬ ምንድነው የሚለው ወረቀት የከብቶች በረት አስፋው ዛ ይጣብቃቸዋል እሺ አላ በይት ወጣለሁ በጣም ትልልቅ ላሞች ናቸው ያስፈራሉ እነተ እና ልቤ ማናቀ ምን ለመጀመሪያ ጊዜ ነው ላማ ልቤ አላቀ ታቅ ነበር እንዴ እኔ ሞክሬያለሁ እንደዚያ ግን ሁሌም እንትን ስናል ያን ሰዓቱ ነበር እንትን ምላው ኖቲስ ያረኩኝ ምክንያቱም ላሞች የሚታለቡት ወይ ጣዋት ነው ወይ ምሽት ላይ ነው በሁለቱ ሰዓት ነው የሚታ ከሁለቱ ሰዓት ውጭ ያለው ላማ ይታለባል ስለዚህ ሊራገጡም ይችላሉ ለምን ያልተዘጋጀ ነገር ስትነኪባቸው ሊራገጡም ይችላሉ መቅዲ አሸታሽት አርጋ ምንም አትልሽ እሺ ማለት ነው ቆይ ጀል ታጣምና አግዝሻለሁ ጫን ይርሽ ከላይ ያመጣሽ ጫን ማለት በጣም የቆሽሽ ካልሲ የምታጥብ ነው መስሎ ጡቷን ይዛ ይላማል ማረ ባራቱም እንዲወጣላ ነው ፈልገችው እንደዚህ ነው ተጫነቻት ላማን ማለት ነው አአ በቃ ሁሉንም ማረለም በጌታራ እኔ እንዳለ ከላይ ብቻ ንዲስ ጨምቃት ባራቱም ይወጣ ነበር ስለ ትንሽ በቃ ሽታው ምናምን ረብሽውን ነበርና ምን ያህል ክቡር እንደሆነ ሞያቸውን በዛ ቦታ ላይ የወተቱ ንጹህ ውፍረት ንጹህነት ምናምን በእውነት ምን አለበት ሁሉ ነገር ወደ ተፈጥሮ ተመልሶ እንደው ከዘመናዊ ጋር ብና መቻቸው ሚል ነገር መጥቶብኛል በጣም ወፍራም ወተት ነበር አብርሽ እየታጠብኩ ነው ቆይ መግዲ አላ ወተት የለም አላ ይሄ አላት ይሄ ወካ ኮንታል አላ ላይዝሽ ይሁን መግዲ ቆይ አሸታሽታሽ ነይ አንጫት ጠገርክ አንተ ባውለከኝ ብዙ ወተት አላገኘንም በጣም አስቸጋሪ ነበር የሚያማቸው ሁሉ ይመስላል መታለም ዳቦ ይሄው እዚህ ራሱ ጭዳለልኝ ትበላለህ ተው ዝም ብለህ አታማርጥ ስጥና እንውጣ አይ አይደለም አፒታይቱን አይቼ ነው አማበላው ነኝ
መጀመሪያ አጥቼ ካለ ይለም አስጠቂ አላ ኮምፎርት እየሰጣቸው አይደለም እና ብቻ በተወሰነ መልኩ ትንሽ ትንሽ ወተት ያጠራቀመን ያጠራቀመን ነው ያ ሁሉ ይወጣ ዮኒ አላ ኪድ ናና ና ዮኒ አምጣቱ ስካምፔክስ አረ ነካሹ ዋው ብራቮ አስወዬ አስወዬ ናንቺ ቆይ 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 እሺ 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 አንብብልኝ አንብብልኝ እሺ ለላሞቹ መኖ ስጧቸውና አንድ ብርጭቆ ወተት አምጡልኝ አዎ ግቡ በርቱ በርቱ ከደረስን በኋላ ደግሞ አስፋው በቀላሉ ወረቀቱን ሊሰጠን አልቻለም ወደ ሌላ ተዛዝ በቃ እንዲ ያሯሩጠን ነበር ያስለፋን ነበር ቴንክ ብርጭቆ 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 እኩል ዘመጣን የኛኑ ሰደ የኛኑ ሰደ ማን ስንለው መጀመሪያኛ እንቀመሰ እንዲ አይነት ወተት ቀምሳይ ማታቀም ከልጅነት የሚገርም ወተት እናስፋው ወተት እንደማይወድ ከዛ በኋላ ነው ግን ያወቁት ከቀመሰ በኋላ ለምን አቀማመሱ በቃ መቀመሳት በለው በቃ እንዲ ያንገሸገሸው ላማ ራሱ ስታምር በታየዚህ እኛ ላማ ራሱ ስታምር ያሜሪካ ላም እንደዚህ ያበሻ ላም ነው እንጂ ደሞ ያሜሪካ ላም የቱ ነው እርጎርጎ ያለ እሺ ቶሎ ቶሎ እሺ አስፊ አስፊ በቃ በቃ እሺ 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 ተቆላ ያችን አብላት ያው ማብላት ግዴታ ስለነበረ ያው ምግባቸውን ሰጠናቸው ግን አሁንም ወተቱ ማለቡ ላይ አንደርስም በቃ አጭ ያዝ ስታሳዝን አይ ተበት ና ተበት በእርግጥ ኩበት በአንድ ጊዜ አይሰራም ፋስፉድ አይደለም ያው እዛ ጋር ልንሻል ይወጣልሃል እኔ እኮ ነኝ እኔ እኮ አንተ እለብ ነው የምባለው አንተ እለብ ነው የምባለው ማለቡ ላይ ጎበዝ አንተ ማለቡ ላይ ጥሩ ነው አለብኩት እንዳት ቆይ መጀመሪያ ጭር ነው የሚቀድመው ናፊ ወይ መጀመሪያ ጭር ጭር አርግበት እሺ ዝርነስንሽ መሬት እሺ እሺ ሁላችንም የኩበት ዳቦ በልተን ያደግነው በኩበት የተጋገረ ዳቦ ግን እዛ ጋር መጀመሪያ ለማድረግ የነበረን ትንሽ ትግል ነበር ከራሳችን ጋር ሳር ላይ በደንብ አታብዛ እንደዚህ ያደርጋሉ ዮኒዬ ወይ ይሄው አይዞ አይዞ ይሄው አብርሽ ወይ ስንት ነው የምንሰራው ኩበት ሳሳ ነው የሚለው ወይ ደግሞ ሰፋ አድርገው ምናምን እየተባባልን ባለበት ሰዓት ካብርሽ ኪስ ውስጥ ዋናው ከሞት የምንንበት ቁልፍ ወድቆ ነበር እና አላየነውም ያው እያፈሰስኩ አራስ ቀደም ከናስፈው እሺ አስፍዲያንክ አስፈው ዲኮር ዝም ብሎ ቁጭ ቁጭ ብቻ ማረገ በጣት ዲኮሬሽን ይሰራል እሱ እንደማ አላወቁም ለዚህ እየተፈጠፈ ዲኮር ዮኒ ዲኮር ይሰራል ኩበት አዘጋጁ የምን ኩበት ዲኮሬሽን ና አስፊ አያትችን አያታችሁ ከነ ዲኮሬሽን ኤሬሮ ከነ ዲኮሬሽን በህይወቴ ለመጀመሪያ ጊዜ በተፈጠፈ ለመጀመሪያ ጊዜ ተፈጠፈ ይኸው እበት እስከነ ማዘው ይኸው ሰላም ነው ወንድም
እንተናተ ከምንናል ጓደኞቻችን ቀድሞናል። ስለዚህ ያችን የቀድሞ የጠቀመችን ብልጠታለች አይደል? አሳይ ገዛ ነው። አሁንም ያው በሊፍትም በምን ይሄድን ገንዘባችን ትንሽ ኪሳችን ደለብ ያለ ስለነበር ዝም ብለ አንድ ኩባያው ተሽጥልን ሽጥልን በእናት አልባቹ ተጠቃ። አይ ጊዜ ስለሌለን ነው። ቹ አብልታቹ ወተት ነው። እሺ አምጣ አንድ ሊትር አብልተናቹ አንድ ሊትር ወተት በ40 ብር ሸጠልን። ቶሎ በል እሺ ለመክፈልም አንድ ሰዓት። ኧረ ትንሳኤ ኧረ ገንዘቡ ግን ስንት 8 ነው 2 ይቀራል 2 ይቀራቸዋል። እሺ የናንተስ እናንተ ከበቂ በላይ ነው። አመሰግናለሁ። ምን ይላል ምን ይላል? አንብብ። እሺ አንብብ። ሀይቅ ዳር ሄዳችሁ እጃችሁን ታጠቡና በቅርባችሁ ለምታገኙት የተዋቡ አባት እጃችሁ መጫት። ታይ ታይ ሆ ይህናት ታዩ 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 አየው ታየው ታዩ ትሩ አማራጭ የለኝም ገባሁበት። ከተባላ አንቺ አለቃለቅሽ ለሳይ ነበርሽ ግን ለቀልቋል። በጣም ታንጓተኝ የነበረው ነገር ያንተ የፊትክ መለዋወጥ ባዛው ባዝ ብራ አባቴ ዳር ለሳ አረ ቁልፍ እዚህ ጋር ተሄደው የማን ነው የና አብራም ነው የሚሆነው ይሆነ እናንሳው እናንሳው ያጅላችሁ እንሰጣቸዋለን። ጨርሰና ጨርሰሽ አንድ ፈጥሽ ሲምድ ነው። ሀይቅ ዳር ሄዳችሁ እጃችሁን ታጠቡና በቅርባችሁ ለምታገኙት የተዋቡ አባት እጃችሁ መጽናቱን አሳዩዋቸው። ናዳጊና እኔ እስክጠጣ እበት ተፍጥፋችሁ ኩበት አዘጋጁ። በቃ አስፍዬ ጠጣ። እኔ ጨዱላ አምጣ። እሱ የኔ ጥፍራ አይመችም፣ ያንተ ግን ያስጠፈጥፋል። እዚች ጋር መደብ እዚች። ስንት ስንት ነው የሚለው? አይ ለምንም። አረ ምንም። አይ ደስ ይላል። አንቺ እስክትነኪው ነው መድኃኔዓለም። ውይ ደስ ይላል በእውነት። ውይ ጨፈለኩት እንዳለ። ውይ እኔ በቃ ካካ ልወድ ነው ከዚህ በኋላ። ኡፍ አይ ቂጣ ነው። ስሜት አለው የሆነ ስሜት። አረ አንቺ ከሜክሲኮ ነው እንዴ መጣሽ? የኔ ነው። አው ፈይ ኡፈይ የሚያረካ ነገር አለው። አረ ተጣልቷታል። ተጣላት ተጣላት። በቃ እሱንም እንጠፍጥፈው። በቃ የምር እያመመኝ ነው እኮ። ልቀቂው ልቀቂውና በቃ። ሽታውን ግን መቋቋም አልቻልኩም ነበር። ያው ብዙ ጊዜ ከአንድም ሁለት ሶስቴ ወደ ላይ እያለኝ በጣም ተቸግሬ ነበር። አስፌ አይዞሽ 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 ተጣጣሽ። አዎ እበቱ ኧረ እባክሽ ሚክስ አፕ አረግ። አይዞሽ ምንም አይልሽ። ሪአክሽን ነው ትለምጃለሽ። ተይ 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 በል ኒም ተናነቀ ይሆናል። በሻሻይ ሰው ተዳጣና ተናነቀን። አረ ያዙት ያዙት። በእናትህ አንብበው። አሁን ሀይቁ ዳር ሄዳችሁ እጃችሁን ታጠው። ያዝ ያዝ አድርጉት። ሀይቁ ዳር ሄዳችሁ እጃችሁን ታጠቡና በቅርባችሁ ለምታገኙት የተዋቡ አባት እጃችሁ መጽናቱን አሳዩአቸው። ከበረቱ እስከ ሀይቁ እስክንደርስ እጃችን በቃ በጣም ይዘን እንደዚህ። አዎ ከነበቱ ስለነበር ኮምፎርት አልነበረው። እንዲህ ብለን ይሮጥ ነው እንዲህ እንዲህ ያለ አባባ ደርሰናል። ጋሽ እሺ እሺ እንኳን ደህና ቆያችሁ። እሺ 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 ናፊ ቀስ በይ። ኧረ እንዳንገባ እሺ። ጋር ዩኒ ከነጫም የገባው እሺ እሺ እሺ። ቶሎ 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 እሺ። በቾኮላት የታጠብነው በቾኮላት ታጠብነውና እጃችን ንጹህ ሆኖ ያው ታጥበን ስንመለስ ግን ጠረጴዛ ላይ ሳጥን ተቀምጧል። ሳጥኑ በቁልፎች ተቆልፏል። እስቲ ዘርጊ። ይሄ መዳኛችሁን ቁልፍ ሰጥቻችሁ ነበር? አዎ ጋሽ አለ አንዴ ይሁን ሰጣኝ ነበር ያስቀመጥነው ለጥንቃቄ ለበለጠ ጥንቃቄ ስንል ቻት ጋሽ ሳጥኑን ከፍቶ ውስጡ 40 ሺህ ብሩ ሽልማታችንን እንወስዳለን ብዬ አስቤ ነበር። ሳዩ ግን አራት በአራት ጋር ነው የተቆለፈው። አንዱ ነው ሊከፍት የሚችለው። ናፊ ከአራቱ አንዱ ነው ሊከፍት የሚችለው። ይህ አባባ ደርሰናል። ሁለታችሁም እጃችሁን ታጠቡ። ይሁን ያ ይከፍት ማለት ልክ ነኝ። ነገር ይሄ በደንብ አልጸዳም። በቆሻሻ እጅ ይሄ ሳጥን አይነካም። እጅን ታጥቤ ይኸው ስላቸው አይ በዚህ በቆሻሻ እጅ ይሄ ሳጥን አይነካም፣ ሂድና በደንብ ታጥበናል እና
ምንድን ነው ውስጥ ያለው የሚለውን በጣም እንድጠብቅ አደረገኝ። ጋሼ አልተከፈተልንም እኮ እንዴት ነው የምንከፍተው ታዲያ? ሌሎች ወገኖቻችን ቁልፍ ይዘው ይመጣሉ። ስለዚህ እስከዚያ ድረስ ጠብቁ፣ ቦታ ያዙ። ነው ኑ እዚህ ጋር ያ። እሺ አሁን ጥሩ ነው። እስቲ እሺ አሁን ጥሩ። ጠዋት ከሞት የሚያድናችሁን ቁልፍ ሰጥቻችሁ ነበር። ስለዚህ የሞት ማዳኛ ቁልፋችሁን እስኪ አሳዩ። ስጋነ ለእኔ ሰጥተሽኝ ነበር ቅድም አልመቸው ብልሽ ፈልጊ እስኪ። ጠዋት አንቺ ሰጥተሽኝ፣ ከዛ በኋላ ደግሞ ሰጥተሽኝ ነበረ መሰለኝ። አልሰጠሁም። ምን ጋር ከፍቼው ነበር እኮ ቅድም። ብር ስታውጪ ለመኪና ስትከፊ ሰጥተሽኝ ነበር። ኧረ ተው እስኪ። ይኸውሽ ይኸው። ተረጋጉ ተረጋጉ። አንቺ ጋር ይኸውሽ መጀመሪያ እኮ ከራስሽ ቁልፍ ጋር ያዥው ስልሽ ብትይዥ ይሻልሽ ነበር። መኪና ስትከፍ አንተ ነው መጀመሪያ ለምን ተቀበልከኝ? ሻብሽ ቁልፍ መጣልኝ። ጭራሽ አላስታውሰው። ጭራሽ ቦርሳ ውስጥ ነበር። ራይድ ምናምን ሲከፈል እንዳጥለው ብዬ ኪስ ውስጥ አደረኩትና ከኪስ ወደቀ። መጨረሻ ላይ አላወኩኝም። ማን ነው ቁልፍ የጣለ? የኛ ነው ቁልፍ የጣለ። ማን ነው የኛ ነው? እናመሰግናለን። በጣም እሺ። አገኘን። የቱ ጋር ነው ጣላችሁት? በደግነት የኛ አይገባ ብላችሁ የእነሱን ቁልፍ አግኝታችሁ አምጣችሁ ሰጣችኋል። ስለዚህ እጃችሁን አጽዱና ታጠቡ። እናንተ ክፈቱ። እናመሰግናለን። እሺ እሺ። ቴንኪ። ቁልፉን ይዘውልን የመጡት ሊያ እና ዳጊ ነበሩ። ከሞት የዳንባትን ቁልፍ የኛ ተቃራኒዎች ወይም ደግሞ ተፎካካሪዎች ነበሩ ይዘውልን የመጡት። ሁሉን ሞክሬ ሞክሬ ሁሉን እኛ እስካሁን የጠበቅነው ነገር በቃ ቁልፉን አግኝተናል፣ ከፈትነው፣ ብሩን አወጣነው ነበር እና አንደኛ መጣ፣ ሁለተኛ መጣ፣ ሶስተኛ መጣ፣ አይከፈትም። እሺ ሌላውን ሊከፍትላችሁ ካልቻለ ሌሎች ወገኖቻችሁ ቁልፍ ይዘው እስከሚመጡ ድረስ እናንተ ጠብቁ። ወደዚህ ይኸው። እሺ ከሞት የሚያድን ወይም የሞት መዳኛ ቁልፍ ሰጥቻችሁ ነበር። በደንብ የት አለ ቁልፍ? አንተ ቀበሩ እርሶ ጋር ነው። አንተ ጋር የሰው ይዛችሁ የራሳችሁ ትላሽ እንደ አንተ ጋር አግኝሽ ተቀበሩ። ባቆት ላከፋፈት ዳጊ። እሺ ወክር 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 ዳጊ። አምሳ አምሳ በለውንም ቢያለሽ ይሄኛው ቢያለሽ። ከሁለትነት ወደ አራትነት መጣን ማለት ነው። መጀመሪያ እኔና አንቺ አንድ አንድ አልነበር ሁለት ነበር። ከዛ ወደ አራትነት መጣል። ህብረትን እያመጣ እያመጣ ሄደ ማለት ልክ ያቺ ፖይንት ናት። አይዞሽ አይዞሽ። እምቢ አለሽ አይደለ? አንድ ቁልፍ ይቀራል። ሌሎች ወገኖቻቸው ቁልፍ ይዘው ይመጣሉ። እስከዚያ ድረስ እናንተ ጠብቁ። ባለባሶች ተንስ ተንሱ ተንሱ። እጃችሁን ንጹህ አድርጋችሁ ታጠቡ። በደንብ መጽዳት አለበት። ታዲያ ውሃውም እንዳሰብነው ቀዝቃዛ አልነበርንም። በደንብ ዘፍዝፈን እጃችን ንጹህ መሆኑን ለእኛ አባት አሳየን። እንደገና ተንስዬ አፍት ነው አፍት ነው ባሻ። ኧረ ወሳኙ እናንተ ጋር ነው። ቶሎ በሉ 40 ሺህ ብራችን ነው እና እናንተ ስትከፈቱ እኛ ነን አንሸልም። አንደኛ የመጣ ነው እኛ ነን። ከፈቱትና ውሰድ ብራችን ነው። አትጨቃጨቁ። አሁንም ቢሆን ጠዋት መዳኛችሁን ቁልፍ ሰጥቻችሁ ነኝ። ከሞት የሚያድናችሁ ቁልፍ ኧረ አንተ ጋር ነው። ውስጥም እንዳለ ማየት አንችልም። 40 ሺህ ብራችን። ሁሉም ቡድኖች በጉጉት እኛን ነበር የሚጠብቁት። ምክንያቱም የኛ ቁልፍ ካልተከፈተ ስጦታው ስለማይወጣ አንድ ላይ ነበር መከፈት የነበረበት። ኦኬ ኦኬ። ከመት ከመት ከመት
ይሄን ሰዓትን ከፍትና ሽልማታችሁን በእጃችሁ ይሰጣችሁ። እኛ ነን ያሸነፈው። ሽማግሌ ሲናገር አዳምጡ። እሺ አባቴ፣ እሺ ይቅርታ። አሁን የሽልማት ሰዓቱን ይከፈታል። 40 ሺህ ብሮች ለኛ ነው። 40 ሺህ 40 ሺህ 40 ሺህ ሁላችሁም ወደ ተጋበሉ። ይህ የአንድነታችሁ የፍቅራችሁ የሀገራችሁ መገለጫ የሆነው ባንዲራችሁ ነው። ይህ የሁላችሁም ሽልማት። ሳጥኑ ሲከፈት በጣም በጣም ያልጠበቅነው ነገር በቃ በጣም ነበር የሚገርመውና የሚያምር ስንሮጥ ይሄን ሁሉ ጨዋታ ስንጫወት ምንም በአይምሮአችን ያላሰብነው በጣም ትልቅ ከስጦታዎቹ ሁሉ የላቀው ስጦታ ነበር የተሰጠው። በጣም እና እዚህ ስንደርስ የነበረው ነገር በጣም ደስ ይል ነበር። ከመጣንበት ጀምሮ ከጊዜያዊ የውድድር መንፈስ ወጥተ ከሀገር የምትባለው ትልቋ ምስላችን እንግዲህ ከጊዜያዊ ውድድር ከመሸነፍ በላይ ሆነን ያገኘንበት ነበረ። በጣም ጭራሽ አይምሮ ውስጥ ያላሰብኩት በቃ ትልቅ የኢትዮጵያን ባንዲራ ነበር የሰጡን። በመጀመሪያ ውሃ ይዛችሁ ሳታፈሱ ወደ ዳገት ነበር የወጣችሁ። ያ ዳገት ደግሞ ከባድ ነው፣ መውጣት እንዴት ችግር እንደነበረው አይታችሁ። ምንም ገና ሳይጀመር ዳገት ነው ተብሎ ከመንገድ መመለስ የለም። ስለዚህ አይታችሁታል። ያላችሁ መጀመሪያ ላይ ስላልገባኝ ነበረ የትንሳኤን እጅ የለቀኩት የነበረው፣ ግን እጁ ሲለቀቅ ውሃው ይፈስ ነበር። አንዳችን ካላንዳችን እገዛ ምንም እንደሆንን ነው። ሀገርም ልክ እንደዚሁ ነች፣ የሁላችንም ቤት ነች። ሀገራችንን ተጋግዘን ተባብረን ስንሰራ ለእድገት አብረን ስንሄድ የተሻለ ውጤት ማምጣት እንችላለን። ከዚያ በመቀጠል ሩብ ፈረሶላ በርበሬ መዝኑ ተባላችሁ። በርበሬ ደግሞ እንዴት እንደሚያቃጥል እንዴት እንደሚያስቸግር ታውቁታላችሁ። አይታችሁት ጥላችሁት አልመጣችሁም። ያንንም መዘናችሁ አለፋችሁ። በርበሬ ስንቀነጥስ የነበረው በዛ ውስጥ ለማስተላለፍ የምንፈልገው ነገር የሚያቃጥሉ ነገሮችን ግን አልፈን መጨረሻ ላይ ደግሞ ለድል የበቃንባቸውን ነገሮች ያየንበት ነገር ነውና በፍጹም እኔ አልጠበቅኩም። ውድድሩ በዛ እንደሚጠናቀቅ አላውቅም። ፈረሶላ የሀገራችን መመዘኛ የጥንት መመዘኛ መጠሪያ ነው። ግን እናንተ የምታውቁት ኪሎ ግራም ነው ወይም ደግሞ ሜትር ነው። ፈረሶላ መዝናቸው እንድታቀርቡ ያደረግናቸው በሀገራችን መመዘኛ ልምምድ እንድታደርጉ። ሁልጊዜ በውጭ ሀገር መለኪያ አይደለም እኛ መሄድ ያለብን፣ በሀገራችን መመዘኛ መለማመድ እንዳለብን ለማሳወቅ ነው። ፈረሶላ እንደተባለው የኛ የራሳችን መለኪያ ነው። ፈረሶላ ብሎ የሚለካ ሌላ ሀገር እኔ አላስታውስም። በቀጣዩ ሬሳ ሳጥን መሸጫ ቤት ሱቅ ድረስ ሄዳችሁ ስም ጻፋችሁ። አንዳችሁ ያንዳችሁን ያ ደግሞ ለፍታችሁ ደክማችሁ የሞት ጫፍ ላይ ስትደርሱ መዳኛው ምንድነው ብለን አሰብንና የሞት መዳኛውን ቁልፍ ሰጠናችሁ። ያን ቁልፍ ዛሬ ይዛችሁት መጣችሁና እያንዳንዳችሁ ከፈታችሁ፣ ሁሉንም ስትከፍቱ እዚህ ውስጥ ያለ ስጦታችሁ ወይም ሽልማታችሁ ይሄ ነበር። ስለዚህ 40 ሺህ ብር ለሁላችሁም እኩል ይከፈላል። አንዳንድ ዳይሬክተሮች በጣም ገርመውኛል በእውነት። የመቃብር ስፍራን ሲመርጡ በርበሬ ማቃጠሉ፣ ከዛ የሆነ ሀገርኛ መሆኑ፣ ብዙ ነገሮቹ እዚህ ይደርሳሉ ብለን እስከ መጨረሻው እስከምንደርስ ድረስ ትርጉማቸው እየገባን አልነበረም እና መቃብር ቦታ ምናምን እያለን ነበር። ግን መጨረሻ ላይ በጣም ትልቅ ትምህርት ነበር። እዚህ ባህር ውስጥ አሳ እንድታወጡ ታዘዛችሁ። ይህንን አሳ ደግሞ በሩጫ ስትሯሯጡ በአግባቡ አሳ እንዴት እንደሚያዝ መጀመሪያ ማወቅ መረዳት ነው። ስለዚህ የያዛችሁትን አሳ ደግሞ አጥብቆ መያዝ ነው። አሳ ሙልጭልጭ ነው እና ያንን አሳ ለመያዝ ብዙ እንደተቸገራችሁ አይታችኋል። አንዳንዶቻችሁ ደግሞ ይህንን አሳ በታዘዛችሁት መሰረት አውጣችሁ ማስረከብ ማሳየት ሲገባችሁ በገንዘብ ለመግዛት ሞክራችኋል። የገዛለ አይሰራም። ብዙ ነገር እኮ አልገራለሁ። በተለይ በጣም ላይ ተወረበር ነው እናንቺ። አዎ በጣም ለማሸነፍ የትኛውንም ነገር እንጨፈልቅ ነበር። ግን ሁላችንም መጨረሻ ላይ አንድ ላይ ነው ማሸነፍ የቻለ የነበረውና እናንተ ደግሞ ስትጨቃጨቁ ቁልፍ ጥላችሁ መጣችሁ። እኛ ያገኘንላችሁ ማስተዋል ያስፈልጋል።
እነዚህ ደግሞ የኛ አይደለም ብለው በጎ ሰሪዎች በጎ ሰዎች ይሄን ቁልፍ አመጣችሁ አመጣ ሰጣችሁ። ይሄ ባይኖር ኖሮ ይሄ ሽልማታችሁ አይኖርም ነበር። ዮናስ ነው ቁልፍ። ስለዚህ እነሱን ማመስግኗቸው። እኛ ቁልፋችንን ጣልን፣ ቁልፋችንን ሌላ ሰው ይዞልን መጣ። ራሳችንን ችግራችንን ለመፍታት ምን ማድረግ ነበረብን? አያገባኝም የሚል ስሜትን ከራሳችን አውጥተን ሁላችንም እንዳንድ ማሰብ ስንችል መጨረሻ ላይ ያገኘነው ነገር ምንድነው? ሀገር ነው። ሐሳብ ምሰጡ ካላችሁ ተቀበላለሁ። በጣም እናመሰግናለን። አባታችን እናታችን ማህላችን ሆናችሁ እንኳን አደረሳችሁ እንላለን። የዛሬ በፍጹም አልጠበቅንም ነበር እንደዚህ ይሆናል ብለን መጨረሻውን ምን ሊሆን ይችላል ብለን ብቻ አንገምት ነበር። ስለዚህ አንደኛ እርስ በርስ እኛም ያለንን ፍቅር ከፍ እናደርግበት፣ የመጨረሻው ውጤቱ ደግሞ የሁሉም የውጣ ወረዱ ውጤት የመጨረሻው ማማ የመጨረሻው ደረጃ ደግሞ ሀገራችን ኢትዮጵያ ሰንደቃችን መሆናችንና ሁላችንም በችግር ውስጥም እናልፍ ጥንካሬም ቢኖርን ጉድለትም ቢኖርን ሁሉም ግን ተቻችለን መኖር የምንችለው ተፋቅረን መኖር የምንችለው ሀገር ስላለች ወይም ደግሞ ስትኖር መሆኑን ያየንበት ስለሆነ በጣም ደስ ብሎናል። እናመሰግናችኋለን። ትልቅ ተመስገን ነው። ሁላችንም ጠብቀን የነበር ነው ክፍያ ነው ወይም ገንዘብ ነው፣ ግን ከገንዘብ ሁሉ የከበረው ነገር ከእያንዳንዱ ውድድሩን ስንጀምር ጀምሮ እንዳሉት ዳገት መውጣታችን ያው ከፈተና ሁሉ ጊዜ በፈተና ጊዜ ጸንቶ መራመድ እኩል ነገር ይዘን ተሳስበን አንሱ ዝቅ ቢያረግ ውሃው ይደፋ ነበር፣ ነው ከፍ ባረግ ውሃው እንዲኩል አይደርስምና እኩልነት ሲኖርና ተሳስበን ስንሄድ ማሸነፍ እንደምንችል በሁሉም በፍቅርና በሰላም በመተጋገዝ በአብሮነት መሸነፍ ማስረከብ መረከብ እንዳለ አይተናልና በጣም እናመሰግናለን። አስተምራችሁ እንኳን አደረሳችሁ። መጪው አመት የሰላም የደስታ የፍቅር ያሸናፊነታችን ያንድነታችን የሚታይበት አመት ነውና እንግዲህ ሁላችንም አደራላለሁ። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። አብራደረሰን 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 አብራደረሰን